ሰላም ጤና ይስጥልን እንዴት ሰምታችኋል የተከበራችሁ አድማጮቻችን የስፖርት 365 የለተወደ ፕሮግራማችን ተጀምሯል ዛሬም እንኳን ደስ ያላችሁ ብለን ነው የምንጀምረው ምክንያቱም ትላንትናም በአትሌቲክሱ የ5000 ሜትር የወርቅና የነሐስ ሜዳይ ባለቤት ሆነናል በድጋሚ እንኳን ደስ አላችሁ እናነሳዋለን እንግዲህ የኢትዮጵያ አትሌቲክስ ልዑክ ወደ ኦሬገን ተጉዞ በጣም አስደናቂ ውጤት ነው እስካሁን ድረስ ያስመዘገበው ዛሬ በምንጠብቀው ሜዳሊያ እናገኝበታለን ብለን ተስፋ እናደርገው ውድድር በመጨረሻው ቀን አለ እነዚህን ጉዳዮች እናነሳለን በአትሌቲክሱ የስካሁን ውጤት ሁላችንም ካንገታችን ቀና ብለናል የአውሮፓ ትልልቅ ሊጎች በሳምንታት ጊዜ ውስጥ ይጀምራሉ የወዳጅነት ጨዋታዎች በተለያዩ የዓለማችን ክፍሎች እየተደረጉ ነው የአርሰናልና የቼልሲ ጨዋታ አንደኛው ነው አርሰናል ቼልሲን 4-0 በሆነው ውጤት አሸንፏል የፕሪሲዝን እንኳን ወቅት ቢሆን ብዙ ልዩነት በሁለቱ ቡድኖች መካከል ታይቷል ማንቸስተር ሲቲም እንደዚሁ ተጫውቷል ባይነን አሸንፏል እናነሳለን እነዚህን ጉዳዮች አብራችሁን እንድትሆኑ በአክብሮት እንጋብዛለን እነዚህን ብቻ ሳይሆን ከዝውውር ጋር የተያዙ በጣም በርካታ ነገሮች አሉን የጁል ኩንዴ ዝውውር ጉዳይ በባርሴሎናና በቼልሲ መካከል አሁንም በጣም ብዙ ፍጥጫ አለው ለማንኛውም ግን ጁል ኩንዴ የባርሴሎና ወይ ቼልሲ ተጫዋች ቢሆን ምን ሊፈጥር ይችላል በተለይ ደግሞ ወደ ፕሪሚየር ሊጉ ከመጣና የቼልሲ ንብረት ከሆነ ለቼልሲ ምን ሊፈጥር ይችላል የሚለውን ነገር እና ያለን የሮናልዶም ጉዳይ አለ የለተም አሁንም ስለ ሮናልዶ በጣም ብዙ ነገሮች ይባላሉ አንድ አትሌቲኮ ማድሪድ በሌላ ጊዜ ደግሞ ሪያል ማድሪድም ኮንሲደር ሊያደርገው ይገባል የሚሉ ነገሮች እየተነሱ ነው ከሮናልዶ ጋር ያሉ ጉዳዮችን እንደዚሁ እናነሳለን የማንቸስተር ሲቲ በተለያየ ጊዜ ተጫዋቾቹን ለፕሪሚየር ሊግ ተፎካካሪዎቹ አሳልፈው የመስጠት ፍላጎትም እንደዚሁ መነጋገሪያ ነው የገብርኤል ሄሶስ ስተርሊንግ እና ዚንቼንኮ ነገር ብዙ መነጋገሪያ ነው ሌላኛው ከዩናይትድ ጋር የዚህ አንቶኒ ማርሲያልን ጉዳይ እናነሳለን ኤሪክ ቴናግ በዩናይትድ እንዲቆይ ይፈልጋለው ብለዋልና እነዚህ ናይሎችንም ጉዳዮች ከዝውውር ጋር አያይዘን ያነሳን ቆይታ እናደርጋለን አብራችሁን እንድትሆኑ በአክብሮት ነው መንጋብዘው አደረክ ሳሚሻ አዩ እንደምን አለ አለው ሳስተናል አሌክስ በ50% አቅማችን ይላል እንደዚህ ሲንገባ በጉዳትና በቅጣት ነው በጉዳት ነው ለማንኛውም ዛሬ ሰላምም አሌክስም የሉም ያው በሰሞንኛው ገጠመኝ ምክንያት እንዲያርፍ ነው አሌክሶ ሰላም ነው ምንም የተፈጠረ ነገር ወይ ደግሞ የከፋ ነገር አልተፈጠረም እግዚአብሔር ይመስገን በጣም ጥሩ ሁኔታ ላይ ነው ያለው ግን ደግሞ በአምሮ ማረፍ ስላለበት የዛሬው ፕሮግራም ላይ የለም ሰላምም እንግዲህ ክረምቱ ተጭኗል ዛሬ የለችም የኤሪክ ቴን ሃግ ትላንትና በጣም ብዙ ጥያቄ በነበረው ሜዳ ፕሮንት ላይ ከ አስቶን ቪላ ጋር 2-2 ተለያይቷል ካሽ ራሱ መረብ ላይ ነው አንዱን ጎል ያስቆጠረው ዩናይትድ እና ቴን ሃግ ጥሩ የዝግጅት ጊዜ እያሳለፉ ነው አሰልጣኙ ምን እንደሚፈልጉ ተጫዋቾቻቸው የተረዱ ይመስላል ይሄ ዓለም ዋንጫ አመት መሆኑ ኤሪክ ቴን ሃግን በብዙ የሚረዳቸው ይመስለኛል አሁን ካሰልጣኝ ጋር ለመጣላት ለመጋጨት የሚሆን ጊዜ ተጫዋቾች የላቸው ምክንያቱም ራሳቸውን ፕሩቭ ማድረግ ይፈልጋሉ በጥሩ አቋም መጫወት ይፈልጋሉ ስለዚህ ላሰልጣኝ ሐሳብ ላለመገዛት የሚሆን መወራጨት ይኖራል ብዬ በፍጹም አላስብምና ላሰልጣኙ ነገር ችን እግረ መንገድ ቀና ሊያረግላቸው ይችላል ከዛ ደግሞ ያለም ዋንጫው የሚደረግበትም ጊዜ ለክ እንደዚሁ ለተጫዋቾቹ እንዳልኩ ካሰልጣኙ ጋር ለመነታረክ የሚሆን ጊዜ የሚያሳጣው አንደኛው ነገር ነው ጊዜውም ወደዚህ ስለሚሳብ ማለት ነውና ከዛ አንጻር ዩናይትድ ጥሩ እየሄደ ነው ያለው ግን በጣም ተበሳጭቷል መጨረሻ ላይ ካሉም ቻምበርስ ያቻነቱን ጎል አስቆጥሮ ባቻው ጥት ጨዋታው ስለተጠናቀቀ ሌሎች ጨዋታዎች ነበሩ የዚህ አርሰናል እና የቼልሲ ጨዋታ ዛሬ ለሊት ካስደረጉ ጨዋታዎች አንዱ ነው አርሰናል የቶማስ ቱሄልን ቡድን 4-0 በሆነው ውጤት አሸንፏል እንግዲህ አሁን እነዚህ የፕሪሲዝን ጨዋታዎችን ስታይ ትክክለኛውን የቡድን ገጽ ማየት ባትችልም ምን እየተሰራ እንዳለ ግን በተወሰነ መልኩ ቴምፕሌቱን ታለ ለምሳሌ ባለፈው ስንለው ነበር ዩናይትድን ስታየው ሁለቱ ስፒሊት አጥቂዎች ከመስመር ተነስተው እንዴት ፕሬስ እንደሚያደርጉ ወይ ደግሞ ከፊት መስመር ካሉት ተጫዋቾች እንዴት የቡድኑ መከላከል እንደሚጀምር ዴቪድ ዴሃ ከዚህ ቀደም ከምናውቀው በተለየ ጥንካሬ ስዊፕ ያደረገ
ለመጫወት ሲሞክር ያማካዮቻቸው የኳስ ንክኪን አቀብብል ከዛ በኋላ ደግሞ ከኋላ ግብ ጠባቂው ኳስ በረጅም ለመለጋት ሲሞክር ካሰልጣኙ የሚሰማ ተቃውሞ ሌሎች ነገሮች አስተውለናል። ስለዚህ አሰልጣኙ ምን እንደሚፈልጉ ቡድኑ ደግሞ ምን ለማታግበር እንደሞከረው የደግሞ እየሞከረ እንዳለ የተወሰነ ምልክት ሰጥቷል ማለት ነውና አርሰናል ውስጥም በተማሳይ ይሄንን ማየት ይችላል። ሲቲ ትላንትና ጎል ሲያስቆጥር ልክ አሁን ዛሬ ለሊት እንደዚህ ጎል ሲያስቆጥር ተማሳይ ነገር ነበርውና ተጫዋቾች ጎል ካስቆጠሩ በኋላ ያለ የደስታ ስሜት ከዛ በኋላ ደግሞ በተጫዋቾች መሐከል እየተፈጠረ ያለውም ግጭት እነሱ የፕሪሲዝን ጨዋታዎች ልክ እንደ ከዚህ ቀደም አይደሉም እንዴ ማለት በጣም ሲሪየስሊ መወሰድ ጀምሯል የሚል ጥያቄ በደንብ ያስነሳልና አርሰናል ቼልሲን 4-0 ሲያሸንፍ ብዙ ነገሮች ተመለከተናልና ይሄንን መቀጠል የሚችሉ ከሆነ እንግዲህ ኦርላንዶ ላይ ተደረገው ጨዋታ አርሰናል 4-0 በሆነው ውጤት ሲያሸንፍ ማርተን ኦደጋርድ፣ ገብርኤል ሄሱስ፣ ቡካዮ ሳካና ሳሚሎ ኮንጋ ናቸው ጎል ያስቆጠሩት። ገብርኤል ሄሱስ ተጽዕኖ መፍጠሩን ጎል ማስቆጠሩንም ቀጥሏል። የአርሰናል ደጋፊዎች በእጅጉ የሚያስደስት አይነት አጀማመር ነው የጀመረው። ቼልሲና አርሰናል ማከለ ያው ቼልሲ ትንሽ ባንዳንድም ነገር ዘግይቷል ምንም ጎል አላስቆጠረም ከዚህ የተሻለ ነገር ማድረግ ነበረበትና አርሰናል በደንብ ሚዛኑን የተበቀ በደንብ ኮሄሲቭ ቡድን ይመስላል በደንብ ይሄ ተግባባ የተዋሃደ አይነት ቡድን ይመስላል። ቼልሲ ደግሞ ትንሽ የመግባባት ችግር ያለበት ቡድን ሆኖ ነው ትላንትና የተመለከትነው። አዳዲስ ፈራሚዎች የአርሰናል ተጫዋቾችም በጣም ጥሩ ተጫውተዋልና ለአርሰናል ለሚኬል አርቴታ በጣም ጥሩ ጅምር ነው። እነዚህ ሁለት የለንደን ቡድኖች በተለያየ አቅጣጫ እየተጓዙ ለመሆኑ ማሳያ ነው ማለት ነው። የአርሰናልና የቼልሲ ውጤት ያው ትክክለኛው ፈተና ግን የሚጀምረው ፕሪሚየር ሊጉ ሲጀምር ነው። ለጊዜው ግን የተሳካ ፕሪሲዝን አርሰናል እያሳለፈ እንደሆነ ማየት ይቻላል። ሌላኛው የዚህ የማንቸስተር ሲቲና የባየር ሚኒክ ጨዋታ ነው። የተለየ የሚያደርገው ጨዋታው አርሊንግ ብራውት ሃላንድ የመጀመሪያ ጨዋታውን ለማንቸስተር ሲቲ ማሊያ የሚያደርግበት ጨዋታ ነው። በቀደም ረ 22ኛ አመት የልደት ባሎን ያከበረው እንግዲህ የልደቱ ስጦታ አትላንትና ባየር ሚኒክ ከሲቲ ጋር ሲጫወት ጎል ማስቆጠር ተጀምሯልና አሁንም ከፍሬንድሊ የተለየ ነው የሚያስብለው የጎል አካውንቱን ሲከፍት የሲሲ ተጫዋቾች ሪአክሽን በጣም የተለየ ነበር። በጣም ደስተኛ ነበሩ፣ ሰብሰብ ብለው አቅፈውታል እና ጨዋታው ግን መነጋገር የሆነ ክስተት ነበር። ጨዋታው ከመጀመሩ አስቀድሞ በመሃል ጨዋታው ይቆራረጥ ነበርና በመብረቅ ምክንያት መጀመር ከነበረበት ዘግይቶ ነው የተጀመረው። ከዛም በኋላ እንደዚሁ ስጋቶች ነበሩ። 78000 ተመልካቾች ነበሩት ጨዋታው ዊስኮንሲን ላይ ነው የተደረገው ማለት ነውና ሌላኛው ግን ጓርዲዮላ ቢደሰት የሚደሰትበት ነገር በቀደም እዚህ ሳነሳው ነበር። ለምሳሌ ገብርኤል ሄሱስ ወደ አርሰናል ሲመጣ ለአርሰናል ከሚጨምራቸው ነገሮች አንዱ ሲቲ የከትባክ ቡድን ስለሆነ በጣም ብዙ በከትባክ እኛ ማይነስ ነው ምንለው እኛ ሀገር አይደለ እኛ ሀገር ማይነስ መሰለኝ ምንለውና አማርኛ መፈለክ ከባድ ስለሆነ ነው። በቀጥታ ተሻጋሪ ኳሶች አይደሉም እንግዲህ ሜዳ ላይ ሲጮቱ እንግዲህ በተለምዶ እንደዛ ነው ምንለው። አዎ እና ሲቲ ብዙ ጊዜ በእንደዚያት መንገድ በከትባክ ጎሎች ያስቆጥራል እና ይሄ ጓርዲዮላ ቡድኖች ደጋግሞ የሚያረጉት ነገር ነው እና አርሰናል ደግሞ አምና በከትባክ 8 ጎሎች ያስቆጥሯል እና ከ8ቱ 3ቱን ኦደጋርድን ያስቆጠረው እና አንደኛ የኦደጋርድን በትክክለኛው ሰዓት ትክክለኛው ቦታ ላይ መድረስ ተያለ እና ጋብሪኤል ማርቲኔሊ ሲያወራ እንደው ልምምድ ሜዳ ላይ ሁሉ ጊዜ እዛ ቦታ ላይ እንደሚገኝ ስለሚያሳስበን ለማርቲን ኦደጋርድ በእንደዚህ አይነት መንገድ ኳሶን በከትባክ መስጠት በጣም ቀላል ነው ይላልና አሁን አብዝቶ እንደዚህ አይነት ነገሮች ከሚተገበር ቡድን ዚንቼንኮና ገብርኤል ሄሱስ ስለመጡ እንደዚህ ባለ መንገድ አርሰናል መለባት ጎሎች ሊያስቆጥር ይችላል። ግን ጓርዲዮላ አፍቃሪ ከትባክ ነውና እዚህ የሜዳ ክፍል ላይ ወይ ደግሞ ሶስተኛ የተጋጣሚ ቡድን የሜዳ ክፍል ላይ ከደረሱ በኋላ በከትባክ ወደ ኋላ ከሚመለሱት ኳሶች ብዙ ጎሎች ይቆጠራልና አትላንትና በእንደዚህ አይነት መንገድ ነው የሃላንድ ጎል የተቆጠረው እና ሃላንድ እዚህ ቡድን ውስጥ እንዴት ሊጫወት እንዴት አይነት ጎሎች ሊያስቆጠር እንደሚችልም በተወሰነ መልኩ ምናልባት ምልክት ከሰጠን አላውቅም። ለሃላንድ ጥሩ አጀማመር የትላንትናው ጨዋታ ከባየር ሚኒክ ጋር መሆን ችሏል ማለት ነው።
ቶተናም ትላንት ደሊቀኖ ሌላኛው ቡድን ነው ሬንጀርስን አይብሮክስ ላይ በጣም ሲሪየስ ጌም ይመስላል ጨዋታውን ከተመለከተን ስካረፍት 1-0 እየተመረ ነበር ከረፍት መልስ ሃሪኬን በጣም ቆንጆ ጎሎች አስቆጥሮ 2-1 ማሸነፍ ችሏል በርካታ ጨዋታዎች ነው የተደረጉት ጁቬንትስም እንዲሁ በተመሳሳይ ጓድላራን 2-0 ማሸነፍ ችሏል አዩ ትላንት PSG-ም ተጫውቶ ነበር ከሜዳው የዚህ የጃፓኑ ክለብ ጃፓን የሚገኘው PSG ፓሪስ ሴንት ጀርመን ጋቲ ሁለተኛ ጨዋታቸውን አድርጎ በዛው 3-0 አሸንፏል ለሊዮኔል ሜሲ የነጥ ተጫዋች ተጠባባቂውን በርሊን ነበር ከረፍት መልስ ነው ተቀይሮ የገቡት 3-0 ማሸነፍ ችሏል ብዙ ጨዋታዎች ናቸው እንግዲህ ፍሬንድሊ ጌሞች ሰሞኑን እየተደረገ ቡድኖች አቋም መፈተሻ ጨዋታ ያደርጉ ነው ያው ሊጉም ሊጀመሩ በጣም ተቃርቧል በቀጣይ ቀዳሜ በኮሚኒቲ ሺልድ ሲቲና ሊቨርፑል ጨዋታ ያደርጋሉ ያው ባልተለመደ መልኩ ኪንግ ፓወር ላይ ነው የሚያደርጉት እዚህ አውሮፓ ዋንጫው እየተካሄደ ስለሆነ በዚህ እንግሊዝ ላይ በሴቶች አውሮፓ ዋንጫ ተዘጋጀ ውድድር ስላለ የጋልቲየም ቡድን ካነሳ አዳዲስ ነገር እየሞከሩ ነው በባክስሪ እንደሚጫወቱ ተናግረዋል እና 3-4-1-2 አይነት ፎርሜሽን ነው የሚኖራቸው ተብሏል ሁለቱ የፊት አጥቂዎቻቸው ኪሊያን ባፔና ኔይማር ይሆናሉ ከነሱ ጀርባ ያለውን ቦታ በመፍጠር ነጻነት ሊዮ ሜሲ እንዲጫወትበት እንግዲህ ባለፉት አመታት ከመስመር ከቀኝ እየተነሳ በይበልጥ ወደ ማጥቃት ዞን ሲሄድ ነው የምናውቀውና ከሁለቱ ጀርባ ሊዮ ሜሲ እንዲጫወት ምናልባት ከማርኮ ቬራቲም ጋር በቅርበት የቡድኑን ፈጠራ ከፍ እንዲያረጋው ማሰብ ሊሆን ይችላል ግን ኔይማር አሁን 30 አመቱ ነው ፓይሳን ጃማ ቢለቅ የፓይሳን ጃማ ሰዎች ደስተኛ ናቸው መቆየት ፈልጋለሁ እንዴ ነገር ሲናገሩ ነበር አውሶ ግን እኔ አሁንም በዚህ ክለብ መቆየት ፈልጋለሁ ግን ክለቡ ለኔ ያለውን እቅድ በፍጹም አላውቅም ብሏል ቀድም ዩናይትድን ጉዳይ ስናነሳ ኤሪክ ቴን ሃግ ተቀባይነት የሌለው ነው ብለዋል የአስቶን ቪላ ጨዋታ ዲጎላይ ነገር የተደገመ ይመስላል አዎ ባቻው ጥት ሲያጠናቅቁት ሌላ ግን ከዚህ ከፍሬንድሊ ጨዋታዎች ጋር ማንሳት ያለብን ከፍሬንድሊ ጨዋታዎች ጋር መነሳት ያለበት የዚህ የኤል ክላሲኮ ይመስለኛል 1-0 በሆነ ውጤት ባርሴሎና አሸንፏል ራፊኛ ነው የኤል ክላሲኮ የመጀመሪያ ጎሉን ያስቆጠረው እንግዲህ ባርሴሎና ባለፈው ከፊውቸር የቴሌቪዥን ገቢው ላይ 10% ወንሽቶ ነበር አሁን ትላንትና ደግሞ በወጡ መረጃዎች ሌላ ተጨማሪ 15% ወንሽቷል አጠቃላይ 25% ወንሽቷል እንግዲህ ይሄንን በማድረግ ከሚያገኘው ገቢ እነዚህን ተጫዋቾች ያስመዘግባል ማለት ነው በላሊጋው ሌሎች ኤክስፔክቴሽኖችም አሉት እንዲለቁም ይፈልጋቸው ተጫዋቾች አሉ ባርሴሎናና ላፖርታ ይሄ ሽግግር የሚባል ነገር እንዲኖር የፈለጉ አይመስለኝም አምና የሆነ ነገር ለማስተካከል የግድ እንደዛ ባለ መንገድ ማለፍ ነበረባቸው እሳቸው ፍላጎታቸው ባይሆንም ሻቪ ወይ ደግሞ ሻቪ እንዲያሰለጥን በእሳቸው የፕሬዝዳንትነት ዘመን የሚፈቅዱ የሚወዱ አይነት ባይሆንም ባላቸው የስራ ግንኙነት ግን ደግሞ ሻቪን ማምጣት የግድ ነበር እና ሻቪን አመጡት የቡድን ግንባታው መጀመሪያ ላይ ጥሩ ይመስል ነበር ኋላ ግን አጨራረሱ ከሮናልድ ኪዩመን ቡድኑን ሲቀበል ከነበረበት የውጤት ድምር ሰፍቶ ነው ሲጨርስ የጨረሰው በተለይ ኬል ክላሲኮ በኋላ ማድሪድን ካሸነፈ በኋላ ባርሴሎና አሽቆልቁሎ ነው ሲጨርስ የጨረሰውና የባለፈውን አመት የተወሰኑ መደላደሎች ከሰሩበት በኋላ ዘንድሮ በተለያየ ቢዝነስ አማራጭ ባርሴሎናን ወደ ሻምፒየንስ ሊጉም የላሊጋውን ዋንጫ ወደ ማንሳትም እንዲመለስ የፈለጉ ይመስላልና አሁን ሌቫንዶቭስኪን ስታመጣ ለወደፊት የሚባል ነገር የለም የ3 አመት የ4 አመት ኮንትራክት ልትሰጣው ትችል ይሆናል እንጂ ለወደፊት የሚባል ነገር የለም ምክንያቱም እነዚህ ተጫዋቾች በትልልቅ ሊጎች የተጫወቱ የእግር ኳስ ዘመናቸው ጣሪያ ላይ ያሉ ወይ ደግሞ ወደ መጨረሻ ጀመር ያሉ ናቸው አስፕሊኩዌታን በታመጣው ለምሳሌ አስፕሊኩዌታ እንግዲህ ከሁለት አመት በኋላ ዋንጫ ወስደበታለው ብለ አታስበም አሎንሶ ቢፈርም ለክ እንደዛ ወዲያው ዋንጫ መውሰድ የሚያስችል ቡድን በገንባት ነው አሁን የፈለጉት ራፊኛም ሲመጣ ተመሳሳይ ነው በአውሮፓ በወይን በፈረንሳይ ሊግ ተፈትኖ ነው ወደ እንግሊዝ የመጣው በእንግሊዝም ምን ያክል ክላሲ ተጫዋች እንደሆነ ፕሩቭ አድርጓል ፍራንኪሲ በቤራይ ቡኑና በሚላን ከዛ በፊት ደግሞ በአታላንታ እንዴት ጥሩ ተጫዋች እንደነበር አታላንታ በጅጓ ቶታል ወር የተባለው ሚላን ውስጥ ደግሞ ሲሄድ ምን ያክል ሌላ ተጫዋች እንደሆነ እንደውም አዲሱ አሰልጣኝ ፒዮሊ ከመጡ በኋላ የቦታ ለውጥ ሁሉ አድርገውለት በእንደዛ አይነት አጀስትመንት ነው አምናው አንጫው ቡኑ ውስጥ ትልቅ ተጽዕኖ መፍጠር የቻለውና አሁን የዚህ የባርሴሎና ቡድን አካል ነው
እና የተለያዩ ምርጫዎች አሏቸው በጣም ሰፊ ስኳድ ጀመርን ያላቸውና በቶሎ አንጫዎች እንዲወስዱ የታሰበ ይመስላል ክላሲኮውን አሸንፈዋል ከዚህ ከሪያል ማድሪድ ጋር ግን በተያዘ የዚህ የአንቶኒዮ ሩዲገርን ጉዳይ ማንሳት ያስፈልጋልና ሃዛር አንድ ቃለ ምልልስ ሰጥቶ ነበር ከዚህ ከጉዳት ጋር ስለ ሪያል ማድሪድ የወደፊት ቆይታው እስካሁን ድረስ ስለነበረው ነገር እንግዲህ 3 አመት ሆኖታል ወደ ሪያል ማድሪድ ከመጣ እና እስካሁን ድረስ ግን የመጀመሪያ ጨዋታውን ያላደረገ ሁሉ ነው ይመስለው ሃዛርና በእንግሊዝ በጣም ምርጡና ትልቁ ተጫዋች ሆኖ ነው ቼልሲን የለቀቀው 2019 ላይ ነው ለሪያል ማድሪድ የፈረመው ሮናልዶ በሮናልዶ ሞታት የተፈጠረውን ክፍተት እንዲሞላ ታስቦ ጭምር ነው የመጣው ዚዳን ለረጅም ጊዜ ሲፈልገ የከረመ ተጫዋች ነው ግን አሁን 31 አመት የሞላው ሃዛር ምንም እንኳን ሁለት የስፔን ላሊጋ ዋንጫዎችና የሻምፒየንስ ሊግ ዋንጫ ቢወስድም ይሄ ዋንኛው ተዋናይ ሆኖ አይደለም እነዚህ ዋንጫዎች ወሰድኩ ለማለት በሚያስደፍር ቆመና ላይ አይደለምና ለዚህ እድለቢስነት ብቻ ሳይሆን የራሱ አስተዋጽኦም ጭምር ነበር ምክንያቱም በተደጋጋሚ ሁለት ፕሪሲዝኖች ላይ ሲመጣ ራሱ እንደተናገረው ክብደት ጨምሮ ምናምን ነው የመጣውና ያው ጀንክ ያዘውትራል አፍቃሪ በርገር ነው ከዚህ ቀደም እየተከለከለ በድብቅ ይበላ ነበር ያው በድብቅ በተፈላ ያው በግልጽ መታየቱ አይቀርምና ለነዚህ ፕሮፌሽናል አትሌቶች በፍጹም የማይመከር ነገር ነውና አንዳንድ ጊዜ ባንዳንዱ ነገር አሁን ሰሞኑን ባንዳንድ ማህበራዊ ገጾች እያየሁኝ ነበርና ለክ ነው አሁን አትሌቶች አዘውትሮ ካርብ እንዲበሉ ይመከራል ግን እግር ኳስ ተጫዋቾቻችን ጋር አይቼ ነው ነገሩን honestly ለመርዳት ለመደገፍ ከጎናቸው መሆናቸውን ለማሳየት ለሆኑ ታዳጊዎች የተደረገ አይነት ነገር ነው ያያየ ያለውት ግን ሰርቭ የሚደረገው ምግብ ምናልባት እግር ኳስ የሚጫወቱን ታዳጊዎች ለጊዜው ከማስፈንጠዝ ድጋፍን ከማሳየት ያለፈ አዘውትሮ እንዲመገቡት የሚፈልግ ነገር ነው ወይ የሚለውን ማጣራት ያስፈልጋል አንዳንድ ጊዜ ከጫዋታዎች በኋላ ይደረጋል ግን ደግሞ አመጋገብ ምን ያክል ተጽኖ እንደሚፈጠር መታወቀው መቼስ አሁን ከሮናልዶና ከሜሲ የተሻለ አመጋገብ በተመለከተ ምሳሌ ሊሆን የሚችል ሰው የለምና በመሃል የሊዮ ሜሲና የሮናልዶ የባለንዶር ቁጥር ተለያይቶ ነበር ሮናልዶ በተደጋጋሚ አንስቶ እስኪቀራረቡ ድረስና ሊዮ ሜሲ በጊዜው ወደ ራሱ ተመለከተ ወደ ራሱ አየና ምንድነው ያደረኩት በእነዚህ አመታት ሲል አመጋገቡ ተበላሽቷል አብዝቶ የበላው ምግብ ሜን ውስጥ ያለው እንትን እዚህ የምግብ ዝርዝር ውስጥ ያለው ፒዛ ነው ስለዚህ አቮይድ ማድረግ ነበረበት አዲስ ሼፍ ቀጠረ ይሄ ሲፉድ መብላት ጀመረ የባለንዶሩን መልሶ ከሮናልዶ መቀበል ቻለ ደግሞ ማለት ነውና ይሄ በየቀን ተቀን ተግባራቸው የሚበሉት እያንዳንዱ ነገር እንዴት ሲሪየስሊ ፐርፎርማንሳቸው ላይ ተጽዕኖ እንደሚያመጣ ማሳያ ነውና የሃዛርም ልክ እንደዚህ ነው የሚበላው ነገር አመጋገቡ ተጽኖ ፈጥሮበት አይተናል ለነገሩ ቬስሌሽናይደር እግር ኳስ ባቆመ በሁለት በሶስት ሳምንታት ጊዜ መሸስ ተበልቶ እንደዚህ አይኮንም አይደለ አይ ዶንት ኖ የሱሙ ተጫዋች መስሎ ምን እንደተፈጠረ ባለፈው ለነገሩ ሳሚር ናስሪንም አይተናል የሱ እንኳን ያው የብዙ ጊዜ ኢንቨስትመንት ነው እግር ኳስ ካቆመ በኋላ የዛኛው በሁለት ሳምንት ጭምር እንደነበረና አዛ አንድ የቻሪቲ ጨዋታ ላይ ዲዲየር ድሮግባ ጎል ያስቆጠረ ልክ ቼልሲ አርሰናል ያስቆጥሮ እንደለመደው ሴሌብሬት በሚያደርግበት መንገድ ሴሌብሬት ሲያደርግ ድሮግባ ከጸግሩ በረሃነት ውጪ ከጸግሩ መመለጥ ውጪ ራሱ ድሮግባ ነው እና እንደውም በጣም የሚያስደነግጥ ሼፕ ላይ ያለውና ሳሚር ናስሪን ግን ስታዩ እግር ኳስ ነክቶም ያውቃ አይመስልም በማከላቸው ያለውን እድሜ ልዩነት አስብ ከዛ ደግሞ ይሄ እንዴት አይነት ክህሎት እንደነበረው ተመለከት ግን አቲቲዩድ ወይ ደግሞ ለነገሩ አንዳንድ ጊዜም ማትፈርደው ምንድነው ይሄ በየቀኑም ይሰራ ለምንድ ያሰለቸናል ይላሉ እና ልክ ከእግር ኳስ ካቆሙ በኋላ ወደዛ ፔንፉል ነገር መመለስ ይከብዳቸዋል ያን የየቀኑን ነገር ማድረግ ግን ደግሞ ራሳቸውን ተጠብቀው የሚቀጥሉ እንደዛ ባለ ጥንካሬ እስከ መጨረሻው ድረስ ደግሞ መታቸው የቀድሞ ተጫዋች ቁጥር ትንሽ አይደለምና ሃዛር ለማንኛውም እንደዚህ አይነት ችግሮች ገጥመውታል ሌላኛው ግን እሱ የሱ ያልሆነ በተደጋጋሚ
የሚደርስበት ጉዳት አለ። ይሄ የቀኝ ፊቡያው ላይ የብረት ቁርጥራጮችም ጭምር መግባት ነበረባቸው። 2020 መጋቢት ወር ላይ ሰርጀሪ ሲያደርግ እና በኬሪየር የገጠመኝ በጣም መጥፎ ጉዳት ነው የሚለው። ከዛ በኋላ በጣም በተደጋጋሚ ጉዳቶች መጥተዋል። ይሄ ደጋፊውንም ክለቡንም እሱንም ጭምር እንደዚህ በእጅጉ ያበሳጨ ነበር እና በሪያል ማድሪድ ምንም መስራት አልቻለም። ከዛ ደግሞ የቪኒ ጁኒየር በድንገት በስሎ መጣ። እንደዚህ በስሎ መምጣት የሻምፒየንስ ሊግ ፍጻሜ ላይ ጎልስ ከማስቆጠር ያደረሰ ነውና ማድሪዲስታዎች ለሃዛርድ የሚሆን ትግስት አልነበራቸውም። ግን አምና የሻምፒየንስ ሊጉን ዋንጫ ከወሰዱ በኋላ ለደጋፊዎቹ ቃል በገባው መሰረት ወደ ቅድመ ውድድር ሲመጣ ከግላ ሰልጣኙ ጋር በጣም በጥሩ ሼፕ ነው የመጣውና ካሊቶ ሪያል ማድሪድ እና ሪያል ማድሪድ ደጋፊዎች የሆነ ነገር ከተጫዋቹ ኤክስፔክት እንዲያደርጉ የፕሪሲዝን አቋም ወይ ደግሞ አሁን የመጣበት አቋም ሊረዳ ይችላል። ግን የበለጠ ደግሞ እንግዲህ አሁን ሁለት ነገሮች ነው ከሃዛርድ ጋር ያነሳ ነው። አንደኛ ከጨዋታዎች በፊትና በኋላ አመጋገቡ ወይ ራሱን የሚያይበት መንገድ የሚጠብቅበት መንገድ፣ ሁለተኛው ግን ያው ከሱ ቁጥጥር ውጪ የሆነ ጉዳት ነው እና ይሄ ከሱ ቁጥጥር ውጪ የሆነ ጉዳት በቀደም ለመምድ እየተሰራ በአንቶኒ ሩዲገር አስደንጋጭ ሸርተቴ እንትን ብሏል እና ሪያል ማድሪድ ለመምድ እየሰራ እንግዲህ ለወትሮ ብዙ ችግር ያለበት እንደሆነ እናውቃለን። አሁንም ስናነሳ ነበር እና ኦልሞስት ሁሉም የሪያል ማድሪድ ተጫዋቾች ናቸው በግርምት እጃቸውን አናታቸው ላይ ወይ ደግሞ አፋቸው ላይ ያደረጉት። ፉቴጆቹን ስታይ ያስደነግጣል። የእውነትም ደስም አይል አጋጣሚ ነበር እና ሃዛርድ ወዲያው ልክ ሩዲገር እንደዚህ አይነት ሸርተቴ እንደወረደበት የሚያስደነግጥ ድምጽ ነው ያወጣው። በጣም ሲጮህ ነበር እና እንግዲህ ልምምድ ሜዳ ላይ ተጫዋቾች እንደዚህ ባለ ኢንቴንሲቲ ካልተጫወቱ አሰልጣኞቻቸውን ልብ መግዛት አይችሉም። ልክ ነው። ልምምድ የበለጠ ኢንቴንስ መሆን አለበት ብለው ያስባሉ ከጨዋታ በላይ እና የፕሪሲዝን ደግሞ ልምምድ ቡድን እንዲጫወት የምትፈልግበትን መንገድ የበለጠ ሊገልጸው የሚችለው አጋ እንትን ነው እና ዋነኛ ፋክተር ነው እና በስተመጨረሻ ለማንኛውም ሩዲገር ይሄም ቢሆን በእርግጥ ያልተገባ ርቀት ሄዷል ብሎ መናገር ይቻላል። ከዚህ ቀደም ማይክል ሊሴን ወደ ቸልሲ ሲመጣ ስለ ማይክል ሊሴን ፕሮፌሽናል ባህሪ እንዴት ጠንካራ ሰራተኛ እንደሆነ እና ቸልሲ ከተጫዋቹ ምን ሊጠብቅ እንደሚገባ ሲያወሩ የሊዮን ሰዎች በስተመጨረሻ ስለ ማይክል ሊሴን ሌላ እንዳልነገርናችሁና መጠንቀቅ ያለባችሁ ልምምድ ስትሰሩ ሁላችሁም መጋጫዎቻችሁን ማድረግ አታቆሙ ብለው ነበር እና ልምምድ ሜዳ ነው የሚል ምህረት የለውም በሚል ማለት ነው። ግን ደግሞ አንዳንዱ ነገር ከልክ ያለፈ ነው እና ምናልባት ሊያዩት ይችላሉ። ያው ሩዲገር በጣም ጥሩ ተጫዋች ነው። እኔ ግን ፐርሰናሊቲውን በግሌ አልወደውም። ደጋግሜ የምለው ነገር ፐርሰናሊቲውን ትንሽ የበዛ ነው እና አንዳንዱ ነገር ላይ ማጅራት መቼ ነገር ይሆንብኛል እና ፊቱ ላይ የሚታይ ነገር አዎ እና ይሄ ጆሮ ለደጋፊ ሰጥቶ የሚጫወትም አይነት ተጫዋች ነው። ይሄ ነገር ሊያበረታ ሊያነቃ ይችላል። ግን አንዳንዱ ነገር ትንሽ የበዛ ነው። የበግሌ እንደዚህ ያለው ነገር አይመቸኝም። ሪያል ማድሪድ ማሻሻል የሚችል በጣም ፈጣን በተለያየ መንገድ በተለያየ ቫራይቲ ለመጫወት የሚመች አይነት ተጫዋች ነው። ሊያዩት ይችላሉ። ለማንኛውም ሃዛርድ ላይ የገባውን ሸርተቴ ሪያል ማድሪድ ጉዳይ ከተነሳ ይህንን ላንሳ ብዬ ነው። ሳሚ በጣም ጥሩ ውጤቶችን እየይዘን ነው ስናነሳ የነበረው አዩ ውይይት ርዕሳችንም አለ በዚህ ከክርስቲያኖ ሮናልዶ ከሁንዴጋ ና ሲቲ ታላላቅ ተጫዋቾቹን ለባላንጣ የፕሪሚየር ሊጉ ክለቦች መስጠቱ ምንድን ነው መጨረሻ ላይ ፋይዳው የሚለውኑ። ግን በሮናልዶ መጀመር እንችላለን። እንግዲህ አሁን ከሰሞኑ ከዚህ ከማድሪድ የከተማ ባላንጣ ክለብ አትሌቲኮ ማድሪድ ጋር ስሙ እየተያያዘ ነበር። ትላንት የሚወጡ መረጃዎች ደሞዙንም ቀንሶ ቢሆን ያው ሮናልዶ ቁርጠኛ አቋም ያለው ይመስላል። ሻምፒየንስ ሊግ ላይ የሚሳተፍ ቡድንን መቀላቀል ማንሳት ይፈልጋል። በጣም ጉጉት አለው። የእግር ኳስ ህይወቱ የመጨረሻ አመታት ላይ ነው የሚገኘው።
በትልቅ ደረጃ እግር ኳስ ይወቱ ማጠናቀቅ እንደሚፈልግ ማሳያ ነውና ብዙ ረራ ያሳያ አይደለም የተባለ ነው ለልጅነት ክለቡ ለዩናይትድ በቃ ሜድ ፈልጓል ነው ከሰሞኑ ትንሽ ዲፕሎማት ለመሆን ፈልጓል ቴናጊ መስለኛል ሲያስተያየት ሲሰጥ ነበርና በጣም ተጨማሪ ኮንትራት ሁሉ እናስፈራ አዎ ትግስቱም ፔሸንሱንም ለማሳየት ሞክሯል ግን በቃ መምጣት አለበት የሚል መስላል ከሮናልዶ ግን ምንም የሚባል ነገር የለውም ለምምር ሲሰራ በተለየ መልኩ እንደተለመደው አንዳንድ ቪዲዮዎችን ምስሎቹን ከመልቀቁ እጪ ወደዚህ ነው የሚል ነገር ሜንዴዝም እያጫረተው ነው ይባላል አዩ እንግዲህ በጣም ሊጉ ሊጀምር በጣም ተቃርቧል ሁለት ሳምንት እድሜ ነው የቀረው ሮናልዶ ቢመጣም ወይ ዩናይትድ ቢቀላቀልም ለሱ እንግዲህ ቋሚ 11 ውስጥ የሚገባ ተጫዋች ነውና በዚህ ነው ያለ ደረጃ ከቡድኑ ሩቆ በቀጣይስ የሚሆነው ጣፈንተው ምን ይሆናል ሮናልዶን በዩናይትድ ቤት በቀጣይ እናዋለን ወይስ በአዲስ ክለብ መለያ ካንታሳብ ላይ ሁለት ነገሮች ልምዘስና እነሱ ነገሮች ላይ ትኩረት አድርጌ ላወራ አንደኛው ሜንዴዝ ያጫረተው ነው የሚል ነገር አንስተናል ሁለተኛው ደግሞ ሮናልዶ ሼፑን ለመጠበቅ ሲሰራ ያያየን ነው ብላል እና ወደ ኋላ ልውሰድህና ከዚህ ፊት ያየሁትን አንድ ሪፖርት ላንሳል ካንዴ ሻምፒየንስ ሊግ ጨዋታ በኋላ የሪያል ማድሪድ ተጫዋቾች ከሻምፒየንስ ሊግ አወይ ጨዋታ በኋላ ተመለሱ እና ከዛ ያው ኤክስፔክት የምታረገው ነገር አለ ሁሉም ተጫዋቾች ሌት ነው የገቡት እና ዶፒንግ ቴስት ማድረግ ነበረባቸው ዶፒንግ ቴስቶቻቸውን አደረጉ ከዛ በኋላ አውሮፕላን ውስጥ ያዟቸው ነገሮች ምናምን ነገር ይዘው ወደ የመኪናዎቻቸው ሄዱ ወዲያው ከመኪና ማቆሚያዎች ውስጥ የተለያየ ድምጽ መስማት ጀመረ የቀንጡ መኪናዎቻቸውን አስነሱ እና የሚቀጥለው ቀን የረፍት ቀን ነው እና ስለዚህ ተጫዋቾቹ ልምምድ እንዲሰሩ በፍጹም አጠብቅም እና በሁለት ቀናት ውስጥ ከዛ በኋላ ከሁለት ቀናት በኋላ ጨዋታ አላቸው ለዛ ነው መመለስ የሚኖርባቸው እና ከሻምፒየንስ ሊግ አወይ ጨዋታ መጡ እንዳልኩ አንዳንዶቹ ቀዎቻቸውን ይዘው ተመለሱ ሄዱ ረፍዷል እና እንዳልኩ የሚቀጥለው ቀን ደግሞ ድጋፍ ነው ከሰዓት በኋላ ነው መምጣት የሚጠበቅባቸው ለለመመድ ከአንድ ቀን በኋላ ከሰዓት በኋላ ነው መምጣት የሚኖርባቸው እና ተጫዋቾቹ ሁሉ ከሄዱ በኋላ ግን ያሰልጣኞች ቡድን አባላቱ ያው የሮናልዶ ብቻ የሆነ ሌሎች ተጫዋቾች ሲያደርጉት የማይታይ ነገር አዩ ማለት ነው እና ወደ ኋላ ቀርቷል ሮናልዶ እኛ በተለምዶ ፔፕ የምንለው ግን እነሱ ፔፕ ብለው የሚጠሩት ተከላካያቸው እና ፋቢዮ ኮንትራው ነበሩ ሪያል ማድሪድ ውስጥ እና ሁለቱ ለመሄድ ሲሰናዱ ሁለቱን ሳባቸው እና አስቀራቸው አይስፓዝ ማድረግ አለብን እና ያው አይስፓዝ ለሪካቨሪ ነው በዋናነት የሚረዳው እና ይህንን ማድረጉ ብቻ ሳይሆን ለሪያል ማድሪድ ሰዎች ያስገረማቸው ሌሎች እንዲያደርጉ ጭምር የሚያስገድድ አልትራ ፕሮፌሽናል መሆኑ በጊዜው በጣም አስገረማቸው ነበር እና ሮናልዶ ሱፐር ሂውማን ነው የሚባለው ለዚህ ነው በጣም የተለየ ሜንታሊቲ ነው ያለው እና የትኛውም አሰልጣኝ ቢያገኘው የሚመኘው አይነት ተጫዋች ነው በተለይ ደግሞ ፕራይሙ ላይ ሲባል የነበረበት ምክንያት ይሄ ነው እና ብዙ ግላዊ ክብሮች አግኝቷል ብዙ አንጫዎች አንስቷል ግን እነዚህ ነገሮች ሮናልዶነቱን አልቀየሩትም ትልቁ ችግር ሮናልዶን የሚያሰለጥኑት አሰልጣኞች እንዴት ባለ መንገድ ሮናልዶን አፕሮች የሚያረጉት የሚለው ነው ሰር አሌክስ ፈርጉሰን ተሳክቶላቸዋል አንቸሎቲ ተሳክቶላቸዋል ሉዊስ ፊሊፕ ስኮላሪ ተሳክቶላቸዋል እና እነዚህ ሰዎች ሮናልዶ አባቴ ወይ ደግሞ ፋደር ፊገር ናቸው ያለ የሚጠራቸው ናቸው እና እነሱም ሮናልዶ በጣም ስፔሻል እንደሆነ ስለሚያውቁ ስፔሻል በሆነ መንገድ ነው ትሪት የሚያረጉት ሞሪኒዮ ራፋ ቤኔቴዝ ኬሮጅ ሞሪዚዮ ሳሪ ደግሞ ያልተሳካላቸው ሰዎች ናቸው እና ከሮናልዶ ጋር የነበራቸው ግንኙነት በተለያየ መንገድ የተበላሸባቸው ማለት ነው እና የመጀመሪያው ነገር ሮናልዶ ክለብ ውስጥ ሲኖር ሁልጊዜም የተለየው ተጫዋች ሮናልዶ እንደሆነ ማሰብ አለብ እና ከኢጎ ጋር እንደሚመጣ ማሰብ አለብ ይሄን አምነን ነው ልትቀበል የሚገባው እና ሮናልዶ መወደድ ዋነኛው ሰው እንደሆነ እንዲሰማው ደግሞ ይፈልጋል እና እንደውም አንድ ጽሑፍ ላይ ሮናልዶ ይሄ ካደረጋቸው ከሰራቸው ስራዎች ሁሉ አንጻር ይሄ ፌመስ ፊቱ የባንክ ኖቶች ሁሉ ላይ መኖር አለበት ብሎ የሚያስብ አይነት ነው የሮናልዶ ኢጎ እዚህ ድረስ ነው ይሉታል እና
ሮናልዶን በተመለከተ በጣም ብዙ አስተያየቶች አሉ። ሮናልዶ የሆነ ትልቅ ደረጃ ሊደርስ እንደሚችል አስቀድሞ ይታወቃል። ገና ልጅ ሆኖ ያውቁታል። እና አንድ የቀድሞ በስፖርቲንግ ሊዝበን የሮናልዶ አሰልጣኝ የነበሩ ላዝሎ ቦሎን የሚባሉ ሰው በጣም ትልቅ ችግር ገጥሟቸው ነበር። ሮናልዶን በተመለከተ ከዚህ ቀደም አንድ ነገር ተናግሮ ለአንድ የሬዲዮ ፕሮግራም ሮናልዶ ሲያድግ ትልቅ ሲሆን ከኢዞቢዮም ከሉዊስ ፊጎም ይበልጣል የሚል አስተያየት ሰጥተው በጣም ብዙ ዘግቡት ገብተው ነበር። በተለይ ወዲያው አንድ ሰዓት ባልሞላ ጊዜ ውስጥ ጠበቃዬ ደወለ ነው የሚሉት እኚህ ላዝሎ ቦሎን የሚባሉ የሮናልዶ አሰልጣኝ እና የቤኒፊካ ደጋፊ ነው። ቤኒፊካ ውስጥ ደግሞ በሆነ የስራ ኃላፊነትም ጭምር አለ የቤኒፊካ ቦርድ ውስጥ እና አብዳል እንዴ እንዴት ነው እንደዚህ አይነት አስተያየት ይሰጠው አለ። ምክንያቱም ፖርቹጋል ውስጥ የፋድዋ ንግስት አማሊያ ሮድሪጌዝ እና የቤኒፊካው ጀብደኛ ኢዞቢዮን መንካት ወይ ዲስሪስፔክት ማድረግ የሚያስወግር አይነት ነው እና በፍጹም ተቀባይነት ልታገኝ አትችልም። እና ለጠበቃ የመልሽ የደወልኩለት እና ሮናልዶ ጉዳት ካልገጠሙ ምንም ያልኩትን ነገር አላጥፈውም አሉ። እና ትልቅ ስተት እየሰራህ ነው አለኝ። እና የሆነ ጊዜ ሮናልዶ ይህንን የሚያደርገው ከሆነ ሻምፓይን ልትጋብዘኝ፣ ካልሆነ ደግሞ አንተ ልታደርገው ተባብለን ተስማማኝ። እና ሮናልዶ የመጀመሪያውን ባለንዶር ከወሰደ በኋላ ሻምፓይኑን ጋበዘኝ። እንዴት እንደሚጣፍጥ እና ሮናልዶ ከልጅነቱ ጀምሮ የሆነ ቦታ ሊደርስ እንደሚችል የሚታወቅ ግን ደግሞ ከልጅነቱም ጀምሮ ቢሆን ራሱ የተለየ እንደሆነ በራሱ የሚያስብ አይነት ተጫዋች ነው። ለዚህ ነው አሁን አሰልጣኞች ሲኖሩ የሮናልዶን ኢጎ እና ሮናልዶ ሊጎላ የሚችልበትን መንገድ አስበው መምጣት ይኖርባቸዋል። ፈርጉሰን፣ ስኮላሬ ወይ ደግሞ አንቸሎቲ የተሳካላቸው በዚህ ነው። አንቸሎቲ እንደምታወቀው ይሄ በክሪስማስ ትሪ ፎርሜሽን የሚታወቁ ኮቨርቻን ውስጥ ግራጁዌት ሲያደርጉም ማይ ክሪስማስ ትሪ ፎርሜሽን የሚል የመመረቂያ ጽሑፍ ነው ያዘጋጁት እና 4-3-2-1 የጨዋታ መንገድ የአንቸሎቲ የጨዋታ መንገድ ነው። እንደዚህ ባለ መንገድ ነው ሲጫወቱ የሚጫወቱት። ወደ ሪያል ማድሪድ ሲመጡ ግን ነገሮቻቸውን መቀየር ነበረባቸው ለሮናልዶ ሲሉ እና ገና እንደውም አንዳንዶች የሚሉት እንደውም የራሳቸው ምክትል ፖል ክሌመንት የሚለው ፕሪሲዝን ሳይጀመር ካሉ አንቸሎቲ እንዴት መጫወት እንደሚፈልጉ ዋይት ቦርዱ ላይ ምናምን ጽፈው ጨርሰዋል። እና ሮናልዶን አጥቂ አድርገው እንደዚህ ባለ መንገድ ሊጫወቱ እና ሮናልዶ ከመጣ በኋላ ግን ነገሮች ተቀያየሩ እና መጥቶ እኔ ከግራ መስመር እየተነሳው ነው መጫወት የምፈልገው እንደዚህ ባለ መንገድ አልጫወትም አላቸው። እና የካሊቶ ትልቁ ጥንካሬ እዚህ ጋር ነው። ኦኬ፣ ትልቁ ነገር አንተ የመቼ በቃ የምትፈልገው ቦታ ላይ ተጫወት፣ እዛ ግን የፈልገውን ነገር ስጠኝ አሉት። ሌሎች አሰልጣኞች ቢሆኑ በፍጹም አይስማሙም። አሁን ይሄ ነው እንግዲህ ኤሪክ ቴን ሃግ መጡ፣ የዩናይትድ አሰልጣኝ ሆኖ በመሀል ያሰለጠኑት ራልፍ ራኒክም በተለየ መንገድ እግር ኳስን የሚያዩ ሰው ናቸው። በቃ እንደፈለግኩን የሚሉት አይነት ሰዎች አይደሉም እነዚህ ሰዎች። በቃ እኔ ያሰብኩትን እኔ ስጫወት የከረምኩበትን የኔ ፍልስፍና ነው ብዬ የማስበውን ነገር ላንተ ስል ሰዎች ዋሉ የሚሉ አይነት አይደሉም። ትልቁ ችግር ይሄ ነው እና ሶልሻየር ለምሳሌ የገጠመው ነገር ይሄ ነው። ሶልሻየር ሮናልዶ እስኪመጣ ድረስ ዩናይትድ የሚጫወትበትን መንገድ ወይ ደግሞ ከዛ ፊት ውጤታማ ያደረገውን መንገድ ያለ ሮናልዶ ሲያስብ ወይ ደግሞ ልምምድ ሲሰራበት ቆይቷል። ሮናልዶ ሲመጣ ግን እቅዱ ሁሉ ስለሆነ የተበላሸው ሌላ ነገር ማሰብ ነበረበት። ቤኒቴዝ በተመሳሳይ በርናባው ላይ ያልተሳካላቸው በዚህ ነው። ለነገሩ የቤኒቴዝ የመጀመሪያው ችግር የሚጀምረው ከዚህ አይደለም ይላሉ እና አንደኛ ሮናልዶን ለሆነ ሲስተም ለማስገዛት መሞከር የመጀመሪያው የቤኒቴዝ ችግር ነው። ምክንያቱም ሮናልዶ የሲስተም ተጫዋች አይደለም። ቤኒቴዝ ይህንን ለማድረግ ሞክረዋል ይሏቸዋል። ሌላኛው ደግሞ ሁል ጊዜም ቢሆን ከሌሎቹ ተጫዋቾች በጣም የተለየ ከፍ ያለ እንደሆነ ስለሚያስብ ቅድም እንዳልነው ይህንን ነገር ሊረዳ የሚገባ አሰልጣኝ ያስፈልጋል። ለምሳሌ የሞሪዶ ቡድን ውስጥ ሮናልዶ ጎሎች ያስቆጥራል እና ግን በሆኑ የጨዋታው አጋጣሚዎች መከላከል እንዳለበት ስለሚያስብ ለሞሪኒዮ ሀሳብ ደግሞ መገዛት ነበረበት። ያው የሞሪኒዮ ትልቅነት ራሱን የቻለ ከዛ ደግሞ ወደ ውጤታማነት የሚንደረደር የሚመስል ቡድን ስለነበራቸው አንዳንዱን ነገር መሞከት አይቻልም እና ትልቁ ግን ችግር ለምሳሌ ከቤኒቴዝ ጋር ሮናልዶ ደግሞ ደጋግሞ መስማት የሚፈልገው ነገር አለ። በቃ የዓለም ምርጡ ተጫዋች እሱ እንደሆነ ማሰብ ይፈልጋል እና ቤኒቴዝ የመጀመሪያው ጋዜጣዊ መግለጫቸው ላይ ስለ ሮናልዶ የዓለም ምርጡ ተጫዋች ተብሎ ሲጠየቁ
ለማስተካከል ሞከሩ። እንደሱ ሳይሆን ከመርጦቹ አንዱ አለ። ሮናልዶ ፍጹም መስማት የሚፈልገው ነገር አይደለም። ሌላኛው ያደረጉት ነገር ልክ አሰልጣኝ ተደርገው እንደተሾሙ ወደ ዌልስ ነበር የተጓዙት። የጋሬት ቤለን ልምምድ ላይው የጋሬት ቤለን አካላዊ ሁኔታ ሲያዩ ማለት ነውና የመጀመሪያው ቤኒቴዝ ጭንቅላት ውስጥ የነበረው ነገር የሪያል ማድሪድ ዋነኛው ሰው ይሆናል ብለው ያሰቡት ቤል ነው ማለት ነው። ስለዚህ ገና ከመምጣታቸው በፊት ችግሮች ተፈጥሯል። እና ሌላኛው ተፈጥሯል የተባለው ነገር ይሄ ከሜቶዶሎጂው ከቤኒቴዝ ይሄ በጣም ዲስታንት ናቸው ይባላል። ይሄ ብዙ ከተጫዋቾቻቸው ጋር ቀረቤት የሌላቸው እጃቸውን ትከሻ ላይ አድርገው ማሰልጠን ወይ ደግሞ የሆነ ነገር ለማሻሻል የሚሞክሩ አይነት አሰልጣኝ አይደሉም ይባላል። ከዚህ ትንሽ የተለየ ማንነት ያላቸው ናቸው ቤኒቴዝ እና እንደመጡ ሮናልዶ እንዴት ማርክ ከሚያረጉት ተጫዋቾች ማምለጥ እንዳለበት የሚያሳይ የተለያዩ ጥርቅሞች ያሉበት ስላሽ ላኩበት ነው ይባለው። እንግዲህ ኤልፓይስ ነው ይሄን በጊዜው ያለው። ከዛ ሮናልዶ ነገሩን ማየት አላስፈልገውም ለቤኒቴዝ ካስፈልገ ያስቆጠርኳቸውን ጎሎች በሙሉ የሚያሳዩ ኤስቢ ወይ ደግሞ ፍላሽ ለከላለው ብሎት ነው የተባለውና አሁን እንግዲህ በፈርጉሰን በሌሎቹ ከሮናልዶ ጋር በሰሩትና በነቤኒቴዝ መካከል ያለው ልዩነት ምን ያክል ትልቅ እንደሆነ መታየው በዚህ አጋጣሚ ነው። ለምሳሌ ለፈርጉሰን ስለ ሮናልዶ ስታወራላቸው መጀመሪያ ፈገግ ከማለት ነው የሚጀምሩት ነው። ቤኒቴዝ እንደዚህ አይደለም። ወይ ደግሞ ሌሎች ከሮናልዶ ጋር ያልተሳካላቸው እንደዚህ አይደለም። እና ፈርጉሰን ስለ ሮናልዶ ሲያወሩ ባወሩበት መንገድ አይደለም ቤኒቴዝ ያወሩት። ሮናልዶ the most gifted player እኔ ማኔጅ ካረኳቸው ተጫዋቾች ሁሉ he the most gifted one ይላሉ ፈርጉሰን። እና ብዙ ትልልቅ ተጫዋቾች አሰልጥኛለሁ ባዮግራፊያቸውን ካነበብከው እና ሁሉንም ትልልቅ ተጫዋቾች ይበልጣቸዋል ብለዋል። ሮናልዶ ለፈርጉሰን ይሞታል። ያኔ በአባቱ ሞት ጊዜ እንዴት ፈርጉሰን ለተጫዋቹ ድጋፍ እንደሰጡት በፈለከው ጊዜ ተመለስ የሚል ፍቃድ እንደሰጡት ደጋግሜ የኢማኑኤል ፓቲን አነሳዋለሁ። ለቬንገር ያለው ታማኝነት አንድ ጊዜ እንደዚህ አይነት ከቤተሰብ ጋር በተያዘ ድባቴ ውስጥ በነበረበት ጊዜ እንዴ ወጣት አይደለህ እንዴ ማታ ማታ ምን ትሰራለህ ብሎ ሲጠይቁት አይ በቃ ከልምምድ በኋላማ ቤቴ ነኝ ሲል እንዴ ክለቦች አትሄድም ትንሽ አትጎነጭም በቃ ውጣና ተጎንጭ አሉትና ይሄንን በፍጹም አረሳውም ይላል። ምክንያቱም ኮንቬንሽናል ከሆነ የስልጠና መንገድ መውጣት ነበረባቸው ወጣቱ ፓቲ ውስጥ የነበረውን ነገር ለማግኘት ማለት ነውና ኋላ እንዴት አይነት ተጫዋች እንደነበረ እናውቃለንና ይሄ በአባቱ ሞት ጊዜ በፈለከው ጊዜ ማለታቸው የከሩኒ ጋር በተጋጨበት ያለ ማንጫ አጋጣሚ ፈርጉሰን እንዴት እንደቆሙለት ከዛ ደግሞ ከዚህ ከሩድቫል ኒስተሮይ ጋር የተፈጠረው ነገር ማል ወደፊቱ እንደሚያዋጣቸው አውቀው የማመንገል ላይ እንደቆሙ ታውቃለህና የሩኒ አጋጣሚ በተለይ ፈርጉሰን ሁሉ ጊዜ ከሮናልዶ ጎን መቆማቸውን ሮናልዶ ምን ያክል እንደሚያስፈልጋቸው ማየታቸው ያሳዩበትም ጭምር ነው። ወደ ፖርቹጋል ሄደው ነው ልብ ለልብ ከሮናልዶ ጋር ያወሩት። ሮናልዶ እንግሊዝን ለመልቀቅ ያሰበ የነበረበት ጊዜ ስለነበረ ማለት ነውና ግን በዛው ልክ ደግሞ ሌሎቹ አሰልጣኞች አድርገው በማያውቁት ደረጃ ሮናልዶን ወቅሰውት ወርፈውት ሁሉ ያውቃሉ። አንድ ጊዜ ለምሳሌ ከቤኒፊካ ጋር የሚደረግ ጨዋታ ላይ በሻምፒየንስ ሊግ ሮናልዶ ራሱን ማሳየት ፈለገ ወደ ፖርቹጋል ሄደው እና ሁሉም ነገር በቃ ራሱ ሞክሮ ራሱ ሚሳሳተው ከቡድን አጋሮቹ ራሱን ነጥሎ የሚጫወተበት ሆነና ፈርጉሰን ንጣርተው ማለት ማን ነኝ ብለ ለምታስበው ለራስ ነው የምትጫወተው ብለው በቃ ከፉኛ ነው ወረፉትና ሪዮ ፈርዲናንድ ሲያወራ ሌሎች አሰልጣኞች እንደዚህ ሲያደርጉ ማየት በፍጹም ማየት አልችልም። ለምሳሌ የእንግሊዝ ብሔራዊ ቡድን አሰልጣኝ ሆኖ ዴቪድ ቤካምን ጀራርድን ላምፓርድን ወይ ዌሮኒን በእንደዚህ አይነት መንገድ አፕሮች ያደረገ አሰልጣኝ አይቻለው ቀም ይላሉ። ፈርጉሰን ግን ይሄንን ለማድረግ ችግር የለባቸውም። እንደውም አንድ ቲዮሪ ነበር መልበሻ ክፍል ውስጥ ዩናይትድ ውስጥ ፈርጉሰን ሮናልዶን እየተቆጣ ነው ማለት እያንዳንዱ ወየውልህ ማለት ነው። ከማንም አይቀር ሮናልዶን ከተቆጣ ለማንም አይቀርለትም ማለት ነው። ስለዚህ በፈርጉሰንና በሮናልዶ መካከል የነበረውን ሚውቹዋል ሪስፔክትም ጭምር ታይበታልና ፈርጉሰን አንቸሎቲ ወይ ደግሞ ሌሎቹ ሰዎች ከሮናልዶ ጋር ሰርተው ከተሳካላቸው ለሮናልዶ የሚፈልገውን ሰጥተውት ሮናልዶን ፕሮቴክት አድርገውት ሮናልዶ በሚፈልገው መንገድ አጫውተውት ነው። ከዛ ውጪ ወይ እንደ ማውሪዚዮ ሳሪና እንደ አንድሪያ ፒርሎ የጀመርከውን ነገር ያስተውሃል ወይ ደግሞ እንደ ካርሎስ ኪሮሽ
የሆነ ጊዜ ሊያሰለጥኑት ሞክረዋል ተስማሙም እስካሁንም ድረስ አይነጋገሩ ነው መሐከላቸው የተፈጠረው ግጭት የሚባለው ለክ እንደዛው ተሆናለ ወይ እንደ ቤኒቲስ ተባረራል እና አሁን ኤሪክ ቴን ሃግ ሲመጡ ከሮናልዶን ይጠብቁት ነገር ማግኘት ይችላል ወይ እንደዛ የተሳሰልጣይ ናቸው ለክ ነው ጃቸውን ተከሻል የጣላ አድርገው ተጫዋቾች ለማሻሻል የሚሞክሩ አይነት ናቸው ግን ምንድነው ከሮናልዶ ከዚህ በኋላ ልታሻሽል የምትችለው ነገር ማለት ሮናልዶን ማሻሻልስ ቀላል ነገር ነው ወይ ሮናልዶ የሚፈልገውን ነገር መስጠት ብቻ ነው አሁን የሮናልዶ አቲቲዩድ በጣም የሚጋባ አይነት ነው ኮንቴንጀስ ነው ይሉታል ዩናይትድ ቤት ውስጥ ግን ይሄንን ማግኘት አልቻለም ሮናልዶ እንደውም ስለዚህ ዘመን ተጫዋቾች ወጣቶች ምናምን ይያለ እንዴት ስራ እንደማይወዱ እንዴት ደካማ እንደሆኑ ሲናገር ነበር ስለዚህ ዩናይትድ ውስጥ በሮናልዶ የኤክሰለንስ ደረጃ ሮናልዶ በሚፈልገው ልክ ነገሮችን የሚያደርግ ተጫዋችም ጭምራቷል ማለት ነው የሮናልዶ ይሄ ምን ነው ለዚህ ቡድን ያለ መስማማት ወይ ደግሞ ለራሱ መንገድ እንዲመች ቡድኖችን ትዊስት የማድረግ ነገር አለ መባሉን ያክል ማለት ነውና ስለዚህ ከኤሪክ ቴን ሃግ ጋር እንደማይሆን በተለያየ መንገድ ለኤሪክ ቴን ሃግ አሰለጣጠን እንደማይሆን ከዛ ደግሞ ከቡድኑ ነጥለው ሮናልዶን ብቻ ያንቆለባጳሱ ለመሄድም እንደሚቸገሩ ደጋግመን ስናወራ ነበር ከሮናልዶ ጋር የሚሳካል እንደዚህ ስትሆን ነው አሁን ትልቁ ችግር ሮናልዶ የሚመለስ ከሆነ ፕሪሲዝንም አልሰራ እና ደግሞ ማርሲያል ሮናልዶ ቢኖር ላያሳየው የሚችል አይነት ጥንካሬ ያሳየ ነው ቀድሞ ዳልከው ሁለተኛ ነገር ስንመጣ አሁን ሮናልዶን ለተለያዩ ክለቦች ኦፈር ያደረገው ነው ለካምና ሜንዴዝ ቦፍ በረር የአውሮፓን ትልልቅ ክለቦች ሁሉ አስቀይቶታል ከፓሪስ ሳን ዣርማ እስከ ማንቸስተር ሲቲ ከዛ መጨረሻው ኦልድ ትራፎርድ ሆነ እና የቀድሞ ክለቡ ዩቬንቱስ አሁንም ከገንዘብ ጋር ብዙ ጥያቄዎች አሉበት ያንንም ተጫዋቹን መልቀቅ የነበረበት አስገዳጅ ነገር ነበር እና ሶልሻየር እንዳልነው ተጫዋቹ እስኪመጣ ድረስ ሌላ ብሉፕሪንት ነበረው ዩናይትድ እንዲጫወት የሚያስብበትና ከዛ ሮናልዶ መጣ ነገሮች መቀየር ነበረባቸው የሶልሻየር መጨረሻ አላማረም አሁን አዲስ አሰልጣኝ አለው በአዲስ መንገድ ለመሰልጠን እየሞከረ ነው በአዲስ ስታይል ጨዋታዎች ለማሸነፍ እየሞከረ ቡድን አይተናል እና ያው ጂኒየስ መሆን አይጠበቅብህም ማሆን ሮናልዶ ወደዚህ ቡድን ውስጥ ይመጣ ሊፈጠረው የሚችለው ነገር ዲፕሎማት መሆን ያለባቸው ሮናልዶ ስለሆነ ነው የሮናልዶ የመልቀቅ ያለ መልቀቅ ጉዳይ ግልጽ ስላልሆነ ነው እና 4-2-3ን ከሴባስቲያን ሃለ ጋር ባለፈው አመት ተጫውቷል ግን ደግሞ አሁን በ4-3-3 የሚጫውት ቡድን ሊሰራ እንደሚችል ታስባለ የፖዚሽን ቡድን የሄቪ ፖዚሽን ቡድን አብዝቶ ፕሬስ የሚያረግ ቡድን ዩናይትድ ኤክስፔክት ያረጋል ይሄ ባለፉት አመታት ሲጫውትበት ከነበረው ጋር ጋማርኮቲ እንደሚለው በ180 ዲግሪ የተለየ ተርን ዩናይትድ የሚያረጋው እና እንደውም ገማርኮት ምን ይለዋል ሮናልዶ ለዚህ አፕሮች ፊት ያረጋል ማለት ካይሊ ጀነር ከዝነኛው የጀነር ቤተሰቦች አንደኛው ካይሊ ጀነር ዩኤፍሲ ውስጥ ፊት ታረጋለች እንደማለት አይነት ነገር ብሎታል ገማርኮት እና እንዲሳካለት በጣም ብዙ ትዕግስት ዝግጅትና ጸሎት ያስፈልጋል patience preparation and prayer ይለዋልና ግን እንዲሰራ ነገርየው በትክክል እንዲሰራ ምናልባት ከሶስቱ ፒዎች patience ከትዕግስት ከዝግጅት ከpreparation ምናልባት ጸሎት ላይ ትኩረት ማድረግ ብቻ ነው የሚሻለው ምክንያቱም ስለተሰራም ስለታገሱትም በፍጹም የሚሆን ነገር የለም ከዚህ አስተሳሰብ ጋር አይሄድም እንደውም ኤሪክ ቴን ሃግን ይላቸዋል ፕሮቶኮሎጂስት ናቸው በቃ የንግግር ፕሮቶኮላቸው እንዳይበላሽ ለማድረግ በጣም በጥንቃቄ ነው እየተናገሩ ያሉት ሮናልዶን በተመለከተ እና ሳሪ በቶሎ ቅድም እንዳልኩት ዩቬንቱስ ውስጥ ተውታል ራኒክ ያሰቡትን ነገር ሮናልዶ አስተዋቸዋል የፒርሎ ነገር ተተቷል ግን በድንገት ኤሪክ ቴን ሃግ ተነስቶ ያሰበውን ነገር የሚተው አይነት አሰልጣኝ አይደለም እና በዚህ የተነሳ የሮናልዶ ጉዳይ በተለያዩ ምክንያቶች ለቴና ግማይመች ነው አንዳንድ ቁጥሮች ስታይ ለምሳሌ ከፕሪሚየር ሊጉ አጥቂዎች ቢያንስ 1800 ደቂቃ ከተጫወቱ የፕሪሚየር ሊግ አጥቂዎች በፕሬሲንግ በካውንተር ፕሬሲንግ ወይ ደግሞ በሌሎቹ ሜትሪክሶች በእነዚህ መለኪያዎች የመጨረሻው ተጫዋች ሮናልዶ ነው በእነዚህ ሜትሪክሶች ግን ወደ ኋላ ሄደ ለዩቬንቱስ ለሪያል ማድሪድ ለተለያዩ ክለቦችም ሲጫወት ሮናልዶን ካየው
ወይ ደግሞ ይሄ ዳታ መሰብሰብ ከጀመረበት 2015-16 የውድድር ዘመን ጀምሮ ሮናልዶ በእያንዳንዱ አመት በእነዚህ ሜትሪክሶች መጨረሻ ከሚጨርሱ ተጫዋቾች መካከል አንደኛው ነው። ይሄ ማለት ሮናልዶ ደካማ ነው ለዚህ ነው ማለት አይደለም። ግን በኬሪየሩ ሁሉ ሮናልዶን እንዲሰራ የምትጠይቀው ነገር ይሄን አይደለም። አብዛኞቹ ተጫዋቾች ሮናልዶ ላይ ተመሰረተ ቡድን ይሰራሉ። ከዛ በኋላ ጎል ያስቆጥራላቸው ይፈልጋሉ። ቡድናቸውን እሱ ላይ ገንብተው 50-60 ጎል ያስቆጥራላቸዋል፣ ሻምፒዮን ያረጋቸዋል። አብዛኞቹ አሰልጣኞች የሲስተም አሰልጣኞች አይደሉ። አሁን ግን ሁለት መሰረታዊ ነገሮች ተፈጥረዋል። ከዩናይትድ ቢለቅ ቢቆይ በጣም ብዙ ችግሮች አሉ። የመጀመሪያው የገንዘብ ጉዳይ ነው። በሄድክበት ሁሉ የገንዘብ ችግር አለ። አሁን ዩናይትድ ለሻምፒየንስ ሊግ ስላላለፈ 25% ተጫዋቾች ደሞዛቸውን ሊቀንሱ ተገደዋል። አውቶማቲካሊ ይሄ ነገር ሰርቷል። አሁን በሻምፒየንስ ሊግ መጫወት የሚፈልግ ቡድን ውስጥ ነው መሄድ የሚፈልገው እና ይሄንን እንኳን ተተ ሮናልዶ በነጻ ክለቡን ይለቋል እንኳን ብለ በተታሰብ በአመት ቢያንስ 25 ሚሊዮን ዩሮ ወይ ደግሞ ዛሬ ውስጥ ደሞዝ ማግኘት ይኖርበታል። ይሄ ደግሞ ለአብዛኞቹ ክለቦች የማይሞከር ያደርገዋል። ሌላኛው ነገር ሮናልዶ ዩናይትድን እንዳያለቅም ያደርገው አብዛኞቹ ክለቦች የሲስተም አሰልጣኝ ነው አሁን ያላቸው እና በቴናግ መንገድ የሚጫወቱ አሰልጣኞች በስተዋል። ፔፕ ጓርዲዮላ ሲቲ ውስጥ አለ፣ ናግልስማን ባየር ሚኒክ ውስጥ አለ፣ የርገን ክሎፕ ሊቨርፑል አሰልጣኝ ናቸው። እነዚህ አሰልጣኞች ለረጅም ጊዜ ቪዥናቸው የሚሆኑ ተጫዋቾች መግዛት ወይ ደግሞ ማምጣት ነው የሚፈልጉት እና ስለዚህ የህልም ዓለም እንኳን ቢመስል ሮናልዶን ለየትኞቹ ክለቦች ኦፈር ብናረገ ይሻላል ብሎ ገማርኮቲ ምን ይላል? ፖቴንሻሊ ሮናልዶ ቢሄድ ብለን የምናስብባቸው ቦታዎች አንዳንድ ፕራግማቲክ አሰልጣኞች ያሉበት ቦታ፣ ለምሳሌ ፓሪስ ሳን ዠርማን ክሪስቶፍ ጋልቲየ ስላሉ ይልና፣ ግን ኪሊያን ምባፔ እዛ ክለብ ውስጥ ባይኖር፣ ሉዊስ ካምፖስ ስፖርቲንግ ዳይሬክተር ሆኖ ባይመጣ ነበር። ከዛ አትሌቲኮ ማድሪድ ይልና፣ ልክ ነው ቅድም እንዳልከው ለአትሌቲኮ ማድሪድ ሜንዴዝ ኦፈር አድርጎታል። ሲሞኔም ላይ ጫና እያደረጉ ነው። ሞራታ፣ ግሬዝማን፣ ዣኦ ፌሊክስ እና ማቴዎስ ኩንሃ አሉ። ሮናልዶ ቢሄድ ጀማሪ እንደሚሆን ጥርጥር የለውም። ከነዚህ ሁሉ ተጫዋቾች በጣም የተለየ ነው። ሪአክቲቭ አሰልጣኝ ነው ሲሞኔ። በአንጻራዊነት ከሌሎች ቡድኖች የተሻለ ሊሳካለት ይችላል። ግን እንዴት ነው ደግሞ ከቾሎ ሲሞኔ ጋር ተስማምተው መስራት የሚችሉት የሚል ትልቅ ጥያቄ አለ። ስለዚህ ለምን ወደ ሪያል ማድሪድ አይሄድም ይላል። 10 ዓመት ቆይቷል። አምና ወደ ሪያል ማድሪድ ሊሄድ ይችላል የሚል ጭምጭምታ ሲነሳ ነበረ። በሱና በካርሎ አንቸሎቲ መካከል የሆነ የመዋደድ ነገር እንዳለ ታያለ። ካርሎ አንቸሎቲ ደግሞ ከአንድ አሰልጣኝ ጋር ከአንድ ስልጠና ወይ ደግሞ ከአንድ አጫዋት ጋር የተጋቡ አሰልጣኝ አለመሆናቸውን ቅድምም ስናነሳ ነበር። ለሮናልዶ ሲሉ ራሳቸውን ቀይረዋል። ከዛ ደግሞ ጋሬት ቤልን አጥቷል። ኪሊያን ምባፔን ለማስፈረም ፈልጎ አልተሳካለትም። ከፔሬዝ ጋር ያለው ግንኙነት ችግር አለበት ቢባል፣ ፔሬዝ ብዙ እንደዚህ አይነት ቂም የሚይዙ ወይ ደግሞ ቂም የሚያዝባቸው ማለት አይደሉም። ለዚህ ደግሞ አንቸሎቲን መጠየቅ በቂ ነው ይላሉ እና እያንዳንዱን ጨዋታ ላይ ጀምር ይችላል። ግን የዓለም ዋንጫ አመት ነው ይሄ። ምናልባት ወደ ሪያል ማድሪድ ሲሄድ ከሮናልዶ መውጣት በኋላ ነጻነት ያገኘውን ካረም ቤንዜማ ነጻነቱን በመፈልግ ሊመስል ይችላል። እንደተለመደው ወደ ጥልቅ እንዲሄድ ለማድረግ ለሮናልዶ እንዲጫወት ማድረግ ሊሆን ይችላል። ቪኒሺየስ ወደ ሌላኛው ክንፍ ሊገፋ ይችላል። ግን ወጣት ስለሆነ ይሄ ብዙ ችግር የለውም። ከዛ ውጪ ሮድሪጎ፣ ሃዛርና አሴንሲዮ የመሰለፍ ጊዜያቸው ሊያጥር ይችላል። ግን ሮድሪጎ አሁንም 22 ዓመቱ ነው። ሃዛር የፊትነስ ችግር አለበት። አሴንሲዮ ደግሞ ያው በጣም ዊርድ ነገር ነው። በርግጥ በሆርሄ ሜንዴዝ ነው የሚወከለው፣ ግን የመቆየቱም ነገር አጠራጣሪ ነው። ስለዚህ ሮናልዶ ወደ ማድሪድስ የማይመለስበት ምን ምክንያት አለ ሚል ከሌሎቹ ቬትራኖች ከሌሎቹ በእድሜ ጠገብ ተጫዋቾች ጋር እንደዚህ አይነት ዝርዝር ነገሮች መነሳት ጀምረዋል እና አለየለትም። የሮናልዶ ጉዳይ ያጫወት ብቻ አይደለም። የሮናልዶ ጉዳይ ሮናልዶ ማኔጅ ከማረግ ካለማረግ ጋር ብቻ አይደለም። የሮናልዶ ጉዳይ ፋይናንሻልም ጭምር ነው። የሮናልዶ ጉዳይ የሻምፒየንስ ሊግም ጭምር ነው። ደሞዙን የመክፈል ያለመክፈልም ጭምር ነው እና እንዴት ይወሰናል የሚለውን ነገር እንግዲህ በሂደት እናየዋለን። ግን በሮናልዶ አለመኖር ምክንያት ማርሲያል በጣም ተሳክቶለት እየተጫወተ ነው። በታይላንድ በአውስትሬሊያ ኮንትሪቢዩት እያደረገ ያለው ነገር በጣም ይገርማል እና ኤሪክ ቴናክ ተስማምቷቸው እዚሁ ክለብ ውስጥ ቢቆይ ብለዋል እና ያው ቡድናቸው ውስጥ አይነተኛው ሴንተር ፎርዋርድ እሱ ብቻ ነው። በአሰልጣኝ መቀየር በተለያየ ጊዜ ያልተመቸው ይመስለው ተጫዋች አሁን ጎሎች እያስቆጠረ መሆኑ ብቻ አይደለም እንግዲህ ፕሪሲዝን ላይ ከወዲሁ 3 ምናምን ጎል አስቆጥሯል። አምና በሙሉ አመት 2 ነው፣ ለዩናይትድ 1፣ ለሴቪያ 1 ጎል ነው ማስቆጠር የቻለው። ግን አሁን ጎሎች እያስቆጠረ ነው። ለፕሬሲንግ በጣም የሚመች ነው። የቴክኒክ ክህሎቱ አይታማም። ትልቁ ችግር ተጫዋቹን በተመለከተ ከኳስ ውጭ ያለ ስራው ደካማ ነው። አቲቲዩዱ ለማነቃቃት የሚከብድ አይነት ነው ተብሏል። እንግዲህ ከራኒግ
ጋር በተለያዩ ጉዳዮች አልተስማማምና አንደኛ በሁሉ ጊዜ ያጫወቱትም ስለነበረ ከዛ በኋላ ደግሞ ያው እሳቸው አልተጎዳም እሱ ደግሞ ተጎድቻለሁ ይላል በጉዳትም ጉዳይ አልተስማሙም ነበር የኮሙኒኬሽን ችግር እንደነበረበት ምንም ጥርጥር የለውምና ሌሎችም ጉዳዮች ነበሩበት አሁን ግን ከኤሪክ ቴን ሃግ ጋር ተስማምቶት ነገሮች እየሰራ ነው ራሽፎርድ ሳንቾ ፈርናንዴዝ እና ማርሲያል እነዚህ አራቱ ተጫዋቾች ዩናይትድ እንዴት ሊያጠቃ እንደሚችል መልከት እየሰጡን መጥተዋል ማለት ነውና የፈረንሳይ ብሔራዊ ቡድን ባለሟንጫው ለሚያደርገው ዝግጅት ማርሲያል አንገቱን ደፍቶ ሊሰራ ይችላል አሁን ለምምድ ሜዳ ላይ በተለይ ይሄ ሮንዶ ሲሰሩ ሮንዶቹ ላይ ፕሬስ የሚያረግበት ኳሱንም የሚቀባበት መንገድ የሚቀማበት መንገድና ፊቱ ላይ የሚታየው ነገር በጣም አስደናቂ ነው ይላሉ። ከዚህ ቀደም አሁን ትልቁ ችግር አንድ ጊዜ አሌክሲስ ሳንቼዝ በሌላ ጊዜ ዝላታን ሲመጣ ከዛ ደግሞ ካቫኒ ሲመጣ ተጫዋቹ አሽቆልቁሏል። አሁን ሮናልዶ በሌለበት ነው እንደዚህ ያደረገ ያለው። ሮናልዶም ይመጣ ከሆነ ማለት ሮናልዶና ማርሲያል የሚመጣን ጸባይ ተጫዋቾች አይደሉም ግን ለኮሌክቲቭ አጫዋት አሁን ባለ እድሜ ፕሮፋይል ምናልባት ማርሲያል የተሻለው ሊሆን ይችላልና ምን ሊፈጠር ይችላል እንደዚህ ባለ ተነካሪ ሊቀጥል ይችላል ወይ አናውቅምና ያው ተጫዋቾችን ከተኙበት መቀስቀስ ይችላሉ። ሴባስቲያን ሃለ በዌስትሃም ያልተሳካለት መጥፎ ተጫዋች ይመስል ነበር ወደ አያክስ ከሄደ በኋላ እንዳዲስ ተወልዷል። አሁን ወደ ዶርትሙንድ ዘውር አድርጎ ሰሞኑን እንደውም መታመሙን ሰምተናልና እንግዲህ ምን ሊፈጠር እንደሚችል አናውቅም። ማርሲያል ግን እንደዚህ ባለ መንገድ ተነቃቅቶ ነው የፊት መስመሮቹ አሁን የተቀስካቸው ተጫዋቾች ብቻ ሳይሆኑ ራሱ ብሩኖ ፈርናንዴዝም አዩ በ20 ጥር ወር ላይ ከመጣ በኋላ በጣም መጥፎ ነው የውድድር ዘመን ማለት ይችላል። አምን ያሳለፈው እሱ ሰሞኑን ከስፖርት ለሮናልዶ የስታቲስቲክሶችን ስታ ለሮናልዶ መሮጥ ነበረበት ችግር የለብኝም አለ ከሱ ጋር በብሔራዊ ቡድንም ተጫውቼ ይጎል አገር ሪያሊቲው ግን እሷ ነው ብሔራዊ ቡድን ነገር አለ ተመሳሳይ ነገር አለ። በተለይ ደግሞ እነዚህም የፊት መስመር ራሽፎርድ ማርሲያል የመሳሰሉ ተጫዋቾች ግሪንውድም አምናያ ቅሌቱስ ከመግባቱ በፊት ባለ ሁለት አዝ ዲጂት ጎል ነበር ማስቆጠር የቻሉት ከአንድ ውድድር ዘመን በፊት ማለት ነው። አምና ከሮናልዶ ቀጥሎ 24 ጎል ብዙ ጎል ያለው ተጫዋች ፈርናንዴዝ ነው። መጥፎ የውድድር ዘመን ያሳለፈው ፈርናንዴዝ 10 ጎል ነው ግን 2018-19 የቴናግ ብዙዎችኛ ምና ኮንቴና ግን በደንብ እንድናውቅ ያደርገው የውድድር ዘመን ላይ ሻምፒየንስ ሊግ ከሴሚ ፋይናል የተጓዘው ቡድን ላይ እድሜ የገፋው ከሳውዛምተን ሄደው ታዲች ተመልክተን ነበር ኔሬስንና በግራ ላይ ዚያች ሆኖ ቫንደቢክን የዳይመንዱን እየተጠቀሙ ቡድኑ በጣም ውጤታማ ሆኖ ተመልክተናልና ሮናልዶንም ተመሳሳይ ሚና ሊሰጡት ይችሉ ይሆናል በዛ መንገድ ሊጠቀምበትም ይፈልግ ይሆናል የሚል ነገሮች አሉ። ያስመን ያል ሚሳራ አይነት ሊሆን ይችላል ወደ ሮናልዶ ቆይቶ እንግዲህ ይኸውልህ ከዚዳን ጋር ሮናልዶ በጣም ተመችቶት ሰርቷል። ለምሳሌ ቀድም ካላነሳናቸው አሰልጣኞች አንደኛው ነው እና ዚዳን ለሮናልዶ ልብ የቀረበ በሪያል ማድሪድ ትልቅ ሱፐርስታር የነበረ በፐርሰናሊቲውም በጣም የሚወደድ አይነት ነው። ስለዚህ ሮናልዶን የሮናልዶን ነገር ማክሲማይዝ ለማድረግ ሮናልዶ ማሳረፍ ሲገባው አሳርፎታል። አንዳንዴ ሮናልዶ ደስተኛ እንኳን ባይሆን የዚዳንም ካሪዝማ ስላለ ኤሪክ ቴን ሃግ ይሄንን ማድረግ የሚችሉ ከሆነ ቡድናቸውን ወደፊት አስጠግተው ሮናልዶ የመጨረሻዎቹ ውስን ሜትሮች ላይ ብቻ እንዲጫወት ማድረግ ሊያዋጣቸው ይችላል። ኮሌክቲቭሊ የሮቸ ቡድን አጋሮቹ በሚሰሩት ስራ የሮናልዶን የፕሬሲንግ ቁጥሮች የሮናልዶን ክፍተቶች ለመሙላት መሞከር ይቻል ይሆናል። ሲስተሚክ ሆኖ እንደዚህ ባለ መንገድ መጫወት ይችላል። ግን አሁን ትልቁ ችግር ምንድነው? እንደዛ ባለ መንገድ ለመጫወት የሚያስችል ፔሸንስ አለ ወይ? አሁን ለምሳሌ ባለፈው አጁራታን ቢልሰን አንድ ጽሁፉ ላይ አምና እንትን ለመስራት ኮኖቻቸውን ሲደረድሩ አሰልጣኝ ሮኒክ ኮኖቻቸውን ይበትንባቸው ነበር ሮናልዶ። አሁን ያቲቲዩድም ጉዳይ አለ። እዚ አሁን ለሮናልዶ እንደዚህ ነው ማረግ አለብህ የሚለው አሰልጣኝ በዚህ እድሜው መጥፎ ከዚህ ቀደም ካሰለጠኑት አሰልጣኞች ባስተሳሰብም ይሄ ሜዳ ላይ በሚተገብረውም ነገር ርቆ እንዴት ሊሆን ይችላል እንግዲህ እናየው ነው። አዳዲስ ዴቨሎፕመንቶች ካሉ ከሮናልዶ ጋር እንግዲህ በቀጣዮቹም ፕሮግራሞቻችን እና ዩናይትድ ቢቆይ ደሞዝ ይቀንሳል ክለቡም ወደ ሌላ ክለብ ቤት ተመሳሳይ ደሞዝ ቀንሶ ስለሚል አንደኛው ደሞዝ ቀንሳ ነው እየተነሳ ያለው። ሰሞኑ ያው በተደጋጋሚ ለስዋፕ ዲል ሌላ ተጫዋችንም ተጠቅሞ አትሌቲኮም ሊወስዶ ይችላል የሚል ነገር አሁን በተደጋጋሚ እየተነሳ ያለው ከአትሌቲኮ ማድሪድ ጋር ነው የሮናልዶ ስም። አላማንኛውም ግን ያው ልዩነቶቻቸው ሮናልዶና ሜሲ ለጊዜ
ቪዲዮም ቢሆን ወደ ጎን አድርገው የሐልክ ልጅ በቪዲዮ የሐልክ ልጆች እንኳን ተወለዳቸው ብለዋቸዋል። ሌላኛው ከዝውውር ጋር የዚህ የስዋሬዝን ጉዳይ ላንሳና ፕሮግራማችንን እናጠናቅሳሚ ወደ ናሲዮናል እንዲመለስ ይፈልጋል። የልጅነት ክለቡ ነው። በ18 አመቱ ለዚህ ክለብ ተጫውቶ ከዚህ ክለብ ጋር ሻምፒዮን ሆኗል ናሲዮናል። 20 የክለቡ ደጋፊዎች 90ኛው ደቂቃ ላይ ለባርሴሎና እና ለአትሌቲኮ ማድሪድ የለበሰውን 9 ቁጥር ታሳቢ በማድረግ የስዋሬዝን ማስክ ፊታቸው ላይ አድርገው ታይተዋል። ለአጭር ጊዜ ቢያንስ ከዓለም ዋንጫ እንዲፈርም ለማድረግ ይሄ ሉቾን ሊያስገድደው ይችላል እና ሉቾ ኦሌ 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 ሉቾ እያሉ ጨፍረውለታል እና ስዋሬዝን ሊመልሰው ከቻለ እንኳን ደስ አለ። እንኳን አብሮ ደስ አለን። አድማጮችንም እንኳን ደስ አላችሁ ማለት እንፈልጋለን። የዓለም አትሌቲክስ ሻምፒዮና አዩ ባለፈው ሳምንት ስናወራ ነበር። በጣም በዚህ በካምፕ ውስጥ ከዚህ ከመጓዛቸው በፊት እኔ በቅርበት የማይት እድል ገጥሞኝ ነበር። የምመዳቸውን አሰልጣኞቹን አትሌቶቹን በተለያየ ርቀት የሚሳተፉትን ቆይታ ስናደርግ በጣም የሞቀ ስሜት ነው የነበረውና ከድል መልስ የነበረ ስሜት ነበር የሚመስለው እንጂ ገና ወደ ውድድር የሚያመሩ አይመስልም ነበር። ልክ ነው። ብዙዎቻችን ላይ ቶኪዮ ላይ በመጣው ጥይት ቁጭት ነበር። ቶኪዮ ብቻ አይደለም አዩ፣ ለንደን ከዛሬው ሜዳሊያዎች በጣም ይወረዱ እየቀነሱ በተለይ ደግሞ እዚህ በምንጠበቅባቸው ውድድሮች ላይ ውጤቶች በጣም ይወረዱ ነበር የመጡትና ብዙ ስጋቶች ነበሩና ብዙ መጮ ደግሞ የበለጠ እንዲፈጠር ያደረገው አንድ ወርቅ ሜዳሊያን ያገኘ ነው በ ቶኪዮ ኦሎምፒክ ላይ። ይሄ አሁን ባርሴሎና ከዚህ በፊት ወይም ደግሞ አትላንታ ላይ ተደረጉ በጣም ጥቂት 10-8 አትሌቶች ብቻ በርቀት የሚሳተፉበት ውድድር ላይ ነው እንጂ በብዛት አትሌቶች የሚሳተፉበት አሁን በተለይ በመካከለኛ ርቀትም ኢትዮጵያን አትሌቶች እየተካፈሉ ባሉበት ሰዓት እንደዚህ አስደንጋጭ ውጤት ከጅማሩ ጀምሮ ከመክፈቻው ስነ ስርዓት ጀምሮ ብዙም ያሳዝኑ ነገሮች ነበሩ። ግን ከዛ ማግስት አትሌቲክስ ፌዴሬሽን በጣም ብዙ ርቀት ሄደ ይመስላል። ውድድሮች በዚህ አመት የተካሄዱ ውድድሮች ላይ ሰርቢያ ቤልግሬድ ለፋንስ ተነዋል። ከአለም አንደኛ ነበር መውጣት ይችላል። ትልልቆቹ ሀገሮች እነ አሜሪካን እነ ቤልጅየም ፈረንሳይ እናስከትለን ነበር ሜዳሊያው ቀዳሚውን ያጠናቀቅ ነው። ከዛ ደግሞ በዚህ በ20 አመት እና 18 አመት በታች በተካሄደው ውድድር ላይ እዛም እንዲሁ ከአለም አንደኛው ሆነን ነበር የተመለስ ነው። በአፍሪካ አትሌቲክስ ሻምፒዮናም እንደ ውጤት ደረጃችን እንትን ቢልም ሜዳሊያዎቹ ግን ትንሽ ጥቂት አልነበሩም እና ብዙም ያነቃቁ ስሜቶች ነበሩ። አሰልጣኞቹም ተደጋጋሚ ሲያነሱልን እንደነበሩ ቆይታ ስናደርግም ዘንድሮ አንድ ነገር አለ ሲሉን ነበር። ውድድሩ ዛሬ እኩለ ሌሊት ነው የሚጠናቀቀው። ከዛ በፊት ኢትዮጵያ በተለይ በአለም ሻምፒዮና አንድ አዲስ ሪከርድ ይዛለች። 4 የወርቅ ሜዳሊያ ለመጀመሪያ ጊዜ አግኝታለች። የሜዳሊያው ቁጥር 10 ነው። በጣም ብዙ ነው። ከተጠበቀው በላይ ነው ይመስለኛል። እኛ አብዛኛው ኢትዮጵያዊ ይሄንን ውጤት የተጠበቀው አይመስለኝም። ምክንያቱም አንጎቨሩ ያ ቶኪዮ ኦሎምፒክ ስለነበር እንደዚህ አይነት ስሜት ነበርና በጣም የሚያስደስት ነው። በጣም አስደሳች ውጤት ነው። ለነገሩ አይነህን ከእንደዚህ አይነት ነገሮች ላይ እንድታነሳ የሚያደርግ በጣም ብዙ ነገር ያለበት ጊዜ ስለሆነ ውድድሩ እንደሚደረግ በራሱ የማያውቁ ሰዎች ቢኖሩ አትገረመም። ምክንያቱም ከዚህ ቀደም የነበረው የደስታ ስሜት ወይ ደግሞ ከዚህ ቀደም እንደዚህ አይነት ውድድሮች ሊደረጉ ሲሉ ያለው አይነት ስሜት በተለያየ ነገር ምክንያት አይኖርም። አሁን እንደ ሀገር ያለንበት ሁኔታ ወር ምናምን ብቻ ሳይሆን በጣም በተለያየ መንገድ አሁን ሰው በጣም ብዙ የሚጎትተው ጊዜውን የሚወስድበት ጊዜውን የሚሻማው ትኩረቱን የሚሰርቀው በጣም ብዙ ነገር አለ ወይ ደግሞ በስቷል። የእግር ኳስ እንኳን ጨዋታዎች ሲደረጉ በተለይ ደግሞ በዚህ በሶሻል ሚዲያ በማህበራዊ ገጾች አብዮት ወይ ደግሞ በማህበራዊ ገጾች ዘመን ሰው የዘጠና ደቂቃ እግር ኳስ በትኩረት ማየት አቁሟል እና ምናልባት ስልኩ ላይ ቻት እያደረገ ሊሆን ይችላል ወይ ደግሞ ትኩረቱን የሚሰርቀው ሌላ ነገር ሆኖ ሊሆን ይችላል። ብቻ ከፍ ያለ ድምጽ ከኮሜንታተሩ ሲሰማ የበለጠ ጨዋታው ላይ ፎከስ የማድረግ ነገር መጥቷል። በየሁለት በየሶስት ቀናቱ ጨዋታ ሲደረጉ ወይ ደግሞ በየቀኑ ጨዋታዎች ሲደረጉ ሰውን ወደ መሰልቸትም ጭምር ሊወስዱት ይችላሉ እና በተለያየ መንገድ ትኩረትህን የምታነሳ ባቸው ነገሮች ይኖር ይሆናል። አትሌቲክሱን በተመለከተ ግን ትልቁ ጥያቄ የነበረው ባለፉት አመታት ለምሳሌ ውጤቱ ሲያሽቆለቁል አንደኛው የስልጠና ጉዳይ ነው። እነዚህ አትሌቶች እንዴት ባለ መንገድ ነው የሚሰለጥኑት? ማን ነው የሚያሰለጥናቸው? አዎ ማን ነው የሚያሰለጥናቸው የሚለውን ነገር እንግዲህ ይኸውልህ፣ በተደጋጋሚ በተለያዩ አጋጣሚዎች አትሌቶቻችን ጂም ውስጥ ሲሰሩ የማየት እድሉ ገጥሞኝ ያውቃል። እና አንዳንድ ጊዜ በጣም ታዝናለህ፣ በጣም ትደነግጣለህ። ከማን ጋር ነው የሚሰሩት? ማን ነው የሚያሰራቸው? የሚያሰራቸው ሰው ስለሚሰሩት ስፖርት ምን ያክል ያውቃል? እንግዲህ በደንብ
ለምሳሌ የሆነ የሆነ ዲሲፕሊኖች አሉ በደንብ ጠንቀቀው ቆም ይስራቸው ግን ደግሞ ወደ ጂም ሲመጣና ምናልባት ማሽነሪዎች ላይ መስራት ሊሆን ይችላል ወይ ደግሞ ጂሙስ ባሉት የተለያዩ ፋሲሊቲዎች ለመስራት መሞከር ሊሆን ይችላል አንዳንድ ጊዜ ጂሙስ ያሉ ትሬነሮች በራሳቸው ኖ ይሄ እንደዚህ አይደለም የሚሰራው ብለው ሊቀይሩት የማይችሉት አይነት ጥመት ሁሉ ታያለ እና ይሄ አትሌቶቹ ማን ነው የሚያሰለጥናቸው እንዴት ባለ መንገድ ነው የሚያሰለጥናቸው ምንድነው እየሰለጠኑ ያሉት ለምሳሌ ዛ መጥተው ሲሰሩ የሚሰሩት ስራ የምን እንደሆነ በሚያውቃ አሰልጣኝ ነው ወይ የሚሰለጥኑት የሚለው ነገር በጣም ጥያቄ ውስጥ ይገባል ፐርሰናሊ ይሄንን አይቻውቃለሁኝና አሁንም ከውድድር በፊት ወይ ደግሞ በጣም ትንሽ ከተወዳደሩ በኋላ የረጂም ጊዜ ጉዳት የሚገጥማቸው ከሆነ ለምንድን የሚሰሩበት መንገድ መፈተሽ ይኖርበታል ሄደው ሲሮጡ ያለው ነገር ብቻ አይደለም እና ስለዚህ የመጀመሪያው ነገር ስልጠና ከአትሌቲክሳችን ጀርባ ወይ ደግሞ ከውጤት ማሽቆልቆል ጀርባ በስልጠና ረገድ የመጣው አትሌቶቹ በሚያሰለጥኗቸው ሰዎች ወይ ደግሞ በመረጡት የስልጠና መንገድ የሚመጣ የውጤት ማጣት እንደነበረ መናገር ይቻላል። ሌላኛው የኮንሲስተንሲ ጉዳይ ነው። አሁን ከዚህ በፊት ጀነሬሽናል የሆኑ አትሌቶች ነበሩ ለአመታት ውጤት የሚያመጡ በተለያየ ዲሲፕሊን ውጤት ሲያመጡ እናውቃቸው ኮንሲስተንትሊ አንደኛውን ውድድር ሮጠው በቀናት መሐከል ደግሞ ሌላ ውድድር ደግሞ የሜዳይ ሰንጠረዥ ውስጥ የሚገቡ ክብረ ወሰን በሮጡ ቁጥር የሚያሻሽሉ አትሌቶች ለረጅም ጊዜ ነበሩ። እና ይሄም ለማድ ስላለ የዓለም ሻምፒዮና በመጣ ቁጥር ኦሎምፒክ በመጣ ቁጥር ሁሉ ግዜም ኤክስፔክቴሽን ከፍ ያለ ይሆናልና አሁን ግን የኮንሲስተንሲ ጉዳይ በተለያዩ ምክንያቶች ቀድም እንዳልኩ አንደኛው የሰልጣናው ጉዳይ ሊሆን ይችላል ሌላው ደግሞ እነዚህ ውድድሮች ሲመጡ አሁን ይያስተዋል ነው የመጣ ነው ነገሩ አሁን ብቻ ነበር አይደለም ግን ደግሞ ከቅርብ ጊዜ ወዲህ በጣም ይያስተዋል ነው የመጣ ነው የሆነ ጎራ ለይቶ ኢቭን በብዙሃን መገናኛዎች ማከለ ያለ የቃላት መወራወር ለምሳሌ ልክ በኦሎምፒኩ እንዳስተዋል ነው የኦሎምፒክ ኮሚቴውን ደግፎ ሽንጡን ገትሮ የሚከራከር የሆነ ግሩፕ ታለ በሆነኛው ደግሞ ጽንፍ አትሌቲክስ ፌዴሬሽኑ ነው ልክ የሚል ታለና በመሐከል ትክክለኛው መስመር የትኛው እንደሆነ የቱ ጋር መቆም እንዳለበት ግራስ ከተጋባ ድረስ ላይክ እንደዚህ አይነት ካምፒንግ በጣም በተደጋጋሚ እናያለና እነዚህ ነገሮች ከሩጫው በላይ ከአትሌቶቹ ድካም በላይ ወይ ደግሞ ከተመዘገበው ጥሩም ሆነ መጥፎ ውጤት በላይ ገነው ተኩረት ሲሰቡ የብዙሃን መገናኛዎች ራስ ይሆኑ ታያለህና እነዚህ ነገሮች አትሌቲክሱ ላይ ተጽዕኖ አልፈጠሩ ማለት ማልችልም እናልባት የዛሬ ዶሃ የዓለም ሻምፒዮና በኋላ ይመስለኛልና እዚ ኃይለእግዚአብሔርን ብቻ ሳይሆን አትሌት ጋብዘን ነበር አይደል ሙክታርን ጋብዘን ነበር ያም ሺ ወርቅ ሜዳሊያ አሸናፊ ነበርና ሙክታርን ጋብዘን ነበርና ሙክታር ፈራ ተባያለ ዲፕሎማትም ለመሆን እየሞከረ በጣም ብዙ ነገሮች ሊያወራ ሞክሯልና ይሄ እዛ አትሌቲክስ አካባቢ ስላለው ችግር አብዝቶ የሚናገር ከዛ በኋላ ደግሞ ስለ ብዙሃን መገናኛዎቹም በትዝብት እንደዚህ ሆ በጣም ብዙ ነገር የዘረዘረበት አጋጣሚ ነበር ስለዚህ የተለያዩ ፋክተሮች አሉት ማለት ነውና እነዚህ ሁሉ ነገሮች ሰብረው ተነው ፈተናው ቀላል አይደለም ውጤት ስታመጣው እነዚህ ነገሮች ይሄንን ለማድረግ ደግሞ ፐርሰናሊቲ በጣም ያስፈልጋል እና ለማንኛውም ግን እነዚህን ሁሉ ባሪሮች ሰብሮ የኢትዮጵያ አትሌቲክስ ቡድን በየትኛውም መንገድ እንግዲህ ለከሌ ወይ ደግሞ ለከሊት ለንትና የምንለው ነገር የለንም አረንጓዴ ቢጫ ቀዩ ባንዲራ ነው ሁላችንንም የሚወክለን ሁላችንንም የሚያስማማን ኦሬገን ላይ ከፍ ብሎ የታየ የኢትዮጵያ ባንዲራ ነው በዚህ ሁላችንም ደስ ብሎናል ከዛ ውጭ ያለው ነገር እንደ ስፖርት 65 አይመለከተንም አይደለ ልክ እንደ ሁሉ ጊዜ ሁሉ ግን ትላንትና ለምሳሌ የዚህ የጉዳፍ ጸጋይ ድል እጅግ በጣም ደስ የሚል 5000 ሜትር ሌላ ወርቅ ያገኘንበት እንዳልከው ከዚህ ቀደም ባለም ሻምፒዮና የዚህን ያክል ወርቅ መጠን አግኝተናልና ወቅም 10 ላይ ደርሰናልና ወቅ ይሆናል እንጂ አራት የወርቅ ሜዳሊያ ትልቅ ስኬት ነው የ ርቀቱ የክብሮ ሰንባለ ቤት ለተሰንበት ግደይ እዚሁ ድድር ላይ ከፍተኛ አስተዋጽኦ አበርክታለችና ጉዳፍ ጸጋይ የ5000 ሜትሩ የወርቅ ሜዳሊያ ባለቤት ብትሆን የኢትዮጵያውያን በጋራ የመሮጥ ባህል ወይ ደግሞ አንዳቸው ለአንዳቸው መስዋዕት የመሆን ልክ ትላንትና በለተሰንበት በድጋሚ ታየ ይመስላል ለነገሩ ባለፈው የዛሬ ሳምንት ከዛም በፊት ስንለው ነበር
በተለይ ደግሞ የኦሎምፒኩ ገጠመኝ የለተሰንበት ፊት ቁጭቱ ያንዳንዱ ነገር ፔይኗ ምናምን የሁላችንንም ልብ የሰበረ ለተሰንበትን ደግሞ ውስጣችን የከተተ አጋጣሚ ነበርና ስታያት የሆነ መታየው ነገር አለ እና ከአትላንቲናውም ድል በኋላ ያለው የደስታ ስሜት በጋራ የነበረው ነገር የሆነ አንድ ሰው ፊት ላይ መታየው የሆነ መጣበቁ ከፍ ያለ ነው የሆነ ሆነስቲ ያለ አይደል የሆነ ሰው ፊት ላይ መታየው የሆነ ሆነስቲ ያለና ለተሰንበትን ስታያት እንደዛ አይነት ነገር ታያለህና በቀደም እየሰማሁኝ ነበር ሻለቃ አትሌት ኃይሌ ገብረስላሴ ከሸጋ ስፖርት ጋር ያደረገውን ነገር እየሰማሁኝ ነበርና ይሄ አንዳንድ ጊዜ ይሄ ውስጥ ያለው የትህትን ነው አልክ የትህትን ነው አብዛት ሚጎዳት ሁሉ ይመስለኛል ለተሰንበት ማለት እንደዚህ ናት ይያለ ቃላት አጥሮት ሊገልጻት ይሞክር ነበርና ይሄንን ነው ትላንትናም ያየነው እንደዚህ ባለ መስዋዕት ኢትዮጵያን የሜዳይ ባለቤት ለማድረግ የተደረገ ጥረት እንደሆነ በደንብ ማየት ይቻላል። ጉዳፍ ጸጋይ በቶኪዮ ኦሎምፒክ የናስ ሜዳሊያ ተሸላሚ ነበረች። እና ግን ደግሞ በዓለም ሻምፒዮና ወርቅ ማግኘት የቻለችበት ድል ለትላንትና ተፈጥሯል። ሲፋን ሀሰን እዚህ ውድድር ላይ ነበረች። የ5000 ሜትር ሻምፒዮናት በዓለም ሻምፒዮና ከዚህ በፊት ከዛ ደግሞ መጨረሻ ላይ ባጨራረሷ በእልዋ ጥርሷን ነክሳ የመጨረሻዎቹን 100 200 ሜትሮች ምትሮጥበት ጥንካሬ ይታወቃል። ከቅርብ ጊዜ ወዲህ ትውልድ ኢትዮጵያዊ አትሌት ለኢትዮጵያ በጣም ፈተና ቅዠት ሆና ከርማለችና ኦሎምፒክ ላይ በሁለት ዲሲፕሊኖች እንዴት ድራሻችን እንዳጠፋችሁ ተመልክታል። አሁን ግን ወቅቱ ሲፋን የወሰደችብን የበላይነትም ጭምር የሚመለስበት ነበር እና ሲፋንን ከኋላ ሰቶ የኢትዮጵያ የአትሌቶች ልዑክ መግባት ችሏል። ጉዳፍ ከውድድሩ በኋላ እንዳለችው ከሆነ 1500 ሜትር ስዘጋጅ ስለነበረ ስለሮጥኩበትም ስለሰራውም የመጨረሻዎቹ ሜትሮች ላይ በተሻለ መንገድ ስፕሪንት እንዳደረግ በተሻለ ፍጥነት እንደወጣ ረድቶኛል ብላለች። እንግዲህ በ1500 ሜትር የብር ሜዳሊያ ተሸላሚናት። ስለዚህ በኦሬገን ያለም ሻምፒዮና ሁለት ሜዳሊያ ለራስዋና ለሀገሯ ጭምር ይዛ ነው የምትመጣው። ኬንያዊቷ ቤትሪሽ ቤትናት በመሃል ጣልቃ የገባችው በኢትዮጵያዊቷ ዳዊት ስዩምና በጉዳፍ ጸጋዬ መሃከል። ዳዊት ስዩም እንግዲህ የትላንትና የነሐስ ሜዳሊያ አግኝታለች። ይሄ ለዳዊት ስዩም ከወርቅም በላይ ነው ደግሞ ምክንያቱም ከውድድሩ መጠናቀቅ በኋላ እንደተናገረችው እኛም እንዳስተዋል ነው እንግዲህ ላለፉት 5 አመታት ከጉዳት ጋር ስትሰቃይ በጉዳት ምክንያት መሮጥ ሳትችል ለረጅም ጊዜ ከትራክ ላይ ርቃን የተመለሰችውና ለአምስት አመት በተገቢው ልክ መሮጥ አልቻልክም ማለት ትልቁ ችግር አካላዊ ብቻ አይደለም አእምሮዊም ጭምር ነው። ከዚህ በኋላ መሮጥ አልችልም፣ ከዚህ በኋላ መፈዋከር አልችልም ትላለ። በተለይ ደግሞ የሩጫ ዘመነ ጅማሬ ላይ ስትሆን ማለት እንግዲህ ምንም ስለ ሩጫ ስታስብ የምታስበው ቀጥተኛ ነገር እነዚህ አትሌቶች አገራቸውን ማስጠራታቸው እንዳለ ሆኖ ይሄ እንጀራቸው ነው። ስለዚህ መተዳደሪያ የሆነው ሩጫ በተለይ ደግሞ በምትፈልገው ልክ ሳትሰበስብበት በምትፈልገው ልክ የወደፊት ኑሮህን ሳታሳምርበት ሳታደላድልበት የሆነ ነገር ሲገጥም የሆነ ነገር ሲመጣ አእምሯዊ እክል ይገጥማል። በጣም ከባድ ነው የሚሆነውና ስለዚህ ይሄን ሁሉ ሜንታል ብሎክ አልፎ ለሀገርህና ለራስ ሜዳሊያ ማምጣት መቻል በጣም ትልቅ ነገር ነው። የዶሃው ዓለም ሻምፒዮና ላይ ማርጋሬት ኪፕኬምቦ የምትባል አትሌት ነበረች የብር ሜዳሊስቷ። እንግዲህ እሷን ትላንትና የሜዳይ ሰንጠረዥ ውስጥ እንዳትገባ አግዳታለች እና ለሷ በጣም የተለየ አጋጣሚ እንደነበረም ጭምር ነው የፈጣን ሰዓት ባለቤት ነች። በርቀቱ በርቀቱ የፈጣን ሰዓት ባለቤትም ናት። ውድድሩ ከተጠናቀቀ በኋላ በሰጠችው አስተያየት ውጤቱ ድሉ ለኔ በጣም ትልቅ ነው፣ ከአምስት አመት በኋላ ነው ከጉዳት መጥቼ ይሄን ያገኘሁት። መጀመሪያ ላይ ዙሩ አልፈጠንም ተብሎ ተጠይቃ ነበረ። ከዛ በላይ ካፈጠን ነው ጉዳት ሊያመጣብን ስለሚችል በልካችን ይሄድ ነው ብላለች። የቡድን ስራውን በተመለከተም አንደኛና ሶስተኛ ወጥተናል፣ በጣም ጥሩ ነበረ ሚል አስተያየት ሰጥታለች። የተነጋገራችሁት ነገር ነበረው የተብሎ አስተያየት
ጨዋታ ነጋግረናል። ከኋላ ከገባን ይያዛለን መሄድ አለብን ብለን ተነጋገርን ብላለችና በቀጣ የተሻለ ውጤት ለማምጣት እንደምንሰራ የድሉን መታሰቢያነት ለኢትዮጵያ ሕዝብ እንዳደረገችው ተናግራለች። ከውድድሩ መጠናቀቅ በኋላ ሌላ ግን እንደው እዚህ ውድድር ላይ ቅድም እንዳልነው የለተሰንበት ጠንካራ ስራ አው እና አንተ ነገሩን ማድረግ ባትችለው ሌላኛው ኢትዮጵያዊት ሌላኛው የቡድን አጋር ይሄን እንድታረግ ማረግ ከዛ ደግሞ በሁለት አትሌቶች የሜዳ ሰንጠረዥ ውስጥ ገብተን መጨረሳችን እንዳለ ሆኖ የነዚህ አትሌቶች ጀብዱ እንዳለ ሆኖ ትልቁ ጥያቄ በኦሎምፒክና በአለም ሻምፒዮናዎች ምን ፈልገው ሜዳ እንዳናገኝ የከለከለችን በጣም ጠንካራው አትሌት ሲፋን ምንድነው የነካት የሚል ጥያቄ በደም ቢነሳል። በተለይ የመጨረሻዎቹ 100ና 200 ሜትሮች ላይ ሲደረስ ሲፋን ማቆም ከባድ ነው እና ግን ሲፋን ከኦሎምፒኩ በኋላ ስለተፈጠረው ነገር ስታወራ እንደዚህ ያሉትን አጋጣሚዎች መጠቀም ለኢትዮጵያ አትሌቶች በተለይ ደግሞ እንደ ሲፋን አይነት ጠንካራ አትሌት ባለበት ዘመን በጣም አስፈላጊ እንደሆነ ተረዳለ። ምክንያቱም ለምሳሌ ሞፋራን ተመለከተው። አሁን ሞፋራ ኃይሌና ቀነኒሳ በነበሩባቸው አመታት ወይ ደግሞ እነዚህ አትሌቶች በነበረ ስሙ ሁሉ የማይጠራ ጭራሽ አንዳንዴ ሊደረብ ሁሉ የሚችል አይነት አትሌት ነበር አይደል? ግን ደግሞ የሆነ ጊዜ ቀነኒሳዎች ኃይሌዎች በሌሉበት ዘመን ማለት ይሄ የሞፋራን ጥንካሬ ለመደበቅ አይደለም ግን እንደ ኃይሌና እንደ ቀነኒሳ አይነት በጣም ጠንካራ አትሌቶች ትራክ ላይ ባልነበሩበት ጊዜም ጭምር ስለሆነ ይመጣው አልተጠቀመም ማለት አትችልም። ይሄ የሆነ ኤራ ዲፋይኒንግ አትሌት በጊዜው የለም እና ስለዚህ ደጋግሞ ያለም ሻምፒዮና የኦሎምፒክ ምናምን ክብሮች ሰብስቧል። በቀነኒሳ ዘመን ሞፋራ ይሄንን ማድረግ በፍጹም ይችላል ብሎ የሚተማመን አንድም ድንገት ይወጡም ኢብራሂም ጄላን ሙክታር አድሪስ እንዴት እንደቀደሙት አዎ በፍጹም እንደዛ አይስከረክር ውስጥ ነው ጋጋሪ ቢያገኝ ምን ያንደም ይችላል በፍጹም መንገባ አይመስልም። ግን ያ ሁሉ ጊዜ ውድድሮች ላይ በኩል የአካል ብቃት ደረጃ አትመጣም በኩል ያምሮ ደረጃም እንደዚህ አትመጣም። ስለዚህ አጋጣሚዎችን የመጠቀም ነው። ስለ እግር ኳስ እንኳን ስናወራ እግር ኳስ የ90 ደቂቃ ስፖርት ነው። አንድ ጨዋታውን ዶሚኔት አድርጎ ሊያሸንፍ ይችላል ለሐሰብከው ቡድን የሆነ እቅድ ይዞ ወደ ሜዳ ይመጣል። ከዛ በኋላ ግን በጣም በቶሎ ቶሎ ተጋጣሚ ያልጠበቀው አይነት ምላሽ ሲሰጠው እንዴት ሪአክት ማድረግ እንዳለበት እንዴት መልሶ ለዛ የተጋጣሚው ቡድን እርምጃ ምላሽ መስጠት እንዳለበት ግራ ይጋባና ያሸንፋል። በርግጠኝነት ዋንጫውን ያነሳል ወይ ደግሞ 3 ነጥብ ይዛል ያልከው ብሔራዊ ቡድን ወይ ደግሞ የእግር ኳስ ቡድን ያንን ነገር ማድረግ ያቀተዋል። ስለዚህ ከዚህ አንጻር ውድድሮች ላይ ሁሉ ጊዜም ይሄን ታሳቢ ያደረገ ለምሳሌ ከዚህ ቀደም አስታውሳለሁ ኃይሌ ባንድ አጋጣሚ አስማቲክ ስለሆንኩኝ እንደዚህ አበባዎች ይሄ ማበብ ምናምን በሚጀምሩበት ጊዜ ዛፎች ማበብ የሆነ ፍሬም አውት ምናምን በሚጀምሩበት ጊዜ ሩጫው ሲደረጉ በጣም ቸገራለሁ ሲል ሰምቻለሁ። እና አያ የሆነ ሲዝን ሲመጣ ለመሮጥ ይቸገራል ማለት ነው እንዳለው አስማቲክ ከሆነ ደግሞ የበለጠ ነገሩ ከባድ ነው በዛ ጊዜ ለመሮጥ ማለት ነውና አንዳንድ ጊዜ አየሩ ኔታ ሊሆን ይችላል። አንዳንድ ጊዜ አየሩ ከድንገት ከዚህ ቀደም ጥሩ ነሽ እንደገጠማት አይነት ውጋት ሊገጥም ይችላል ወይ እንደገለት የልትወድቅ ይችላል ወይ የሆነ ነገር ሊመጣ ይችላል ማለት አይነት ነገር ነው የሚፈጠረው። ስለዚህ ውድድሩ ተጀምሮ እስኪጠናቀቅ ባለው የጊዜ ገደብ ጤናማ ነህ ወይ አምሮህ አካልህ ተናበ የሆነ ነገር ማድረግ ይችላል ወይ የሚለውን ማሰብ በጣም ያስፈልጋል። ለምንድነው ይሄን ሁሉ ያነሳሁት? ሲፋን ከኦሎምፒኩ በኋላ እንግዲህ እንዴት አይነት ኦሎምፒክ እንዳሳለፈች እናውቃለን በአምሮም በአካልም ደክሜ ነበር ብላለች እና ሁለት ሜዳዎች ይዛ ሁለት የወርቅ ሜዳዎች ይዛ ነው ከቶኪዮ የተመለሰችውና ለመመድ የጀመረችው አሁን ካለም ሻምፒዮናው ከሁለት ወር በፊት ነው። ለሰባት ወር ምንም አይነት ለመመድ አልሰራሁኝም ነበር እና ረፍት ማረግ የፈለኩት ለአካላዊ ችግሬ ሳይሆን ለአእምሮዬ ነው በተለይ እና አትሌቲክስ ወይ ደግሞ ሩጫ ሁሉ ጊዜ ከሞቲቬሽን ጋር ብቻ የሚገናኝ አይደለም። አንዳንድ ጊዜ ካንዳንድ ውድድሮች በኋላ ወይ ደግሞ ካንዳንድ ኢቨንቶች በኋላ ራስን ሞቲቬት ማድረግ በጣም ከባድ ነው ብላለች። እንግዲህ አላውቅም ይሄንን በምን አይነት አውድ እንደምንወስደው ኮምፕሌሰንሲ ነው ደጋግሞ ከማሸነፍ የመጣ አላውቅም አውዱን ከነገግሯ መረዳት ስላልቻልኩኝ ምክንያቱም አንዳንዴ ያለ ዋንጫ ፍጻሜ ላይ
የአውሮፓ ዋንጫ ፍጻሜ የሻምፒየንስ ሊግ ፍጻሜ ላይ ዋንጫ መውሰድ ብቻ ሳይሆን መሳተፍ ከዛ በኋላ ሊግ ካፕ ላይ ስትሳተፍ የኤፍኤ ካፕ ላይ ስትሳተፍ ለክ ነው አንዳንድ ለኮምፕለሰንሲ የሚሆን የሆኑ ኮምፕለሰንሲ የሚባል ማያውቃቸው ለረጅም ጊዜ ምናልባት በተፎካካሪዎቻቸው ለክ እንደ ሜሲ እና እንደ ሮናልዶ ወይ ደግሞ እንደ ፈርጊ ባሉ አሰልጣኞቻቸው ለክ ነው ሳቸው ቡድኖቻቸውን ይቀይራሉ ግን እዚህ የተቀያየሩ ቡድን ውስጥ ያልተቀያየሩ ተጫዋቾች ነበሩ እና ተሽላይሩ ላይ በሚቆሙት ሰው የምክንያት ሊሆን ይችላል የማይቀያየር ማንነት ሁሉ ጊዜ የማሸነፍ ረሃብ ኖሯቸው የሚዘልቁ ሰዎች ይኖራሉ ይሄ ግን ለሁሉም አይደለም ከእንደዚህ አይነት የብቃት ጫፍ ሊወጣበት አጋጣሚ በኋላ በቃ ማለት አሁን ሁሉንም ነገር አሳክቻለሁ ዴን ዋት ምናምን ልትል ትችላለህ እና በድጋሚ ራስን ማነቃቃት ራስን ሞቲቬት ማድረግ ከባድ ነበር እና የሰባት ወር ረፍት ማድረግ ነበረብኝ ብላለች አሁን በመመለሴ በጣም ደስተኛ ነኝ በሚቀጥለው አመት ለብዙ ወርቆች ሮጣለሁ የሚል አስተያየት ሰጥታለችና ቀላል አይደለም ልክ ነው ባለፉት ሁለት አመታት በተለይ በርቀቱ ከ500 እስከ 1000 ሜትር ነው ተደጋጋሚ ያሸነፈች ሪካርዶችን እየሰበረች ስንመለከታት ነበርና ለኢትዮጵያ አትሌቶች ስጋት የሆነች የመጣች ይመስል ነበር ግን ኢትዮጵያ አትሌቲክስ ላይ ያው በግል ያስተዋልኩት ነገር አዩ የክላሲስ ፐርማነንት ፎርሚስ ቴምፖራሪ የሚለው ነገር ይመስላል ከቶኪዮ ኦሎምፒክ በኋላ በዛ በሚያሳዝን መልኩ ጥይት ሁንትን ካለ ተመለሰን እንደዚህ በዚህ ደረጃን ፈነድቃለን ብለን አልጠበቅንም ነበር ስለዚህ አትሌቲክሳችን አሁንም ጥንካሬው እንዳለ አሉ አሁን 10000 ላይ ትንሽ የሚያስደነግጥ ቅር ያሰኘን ውጤት ተከስቶ ነበር አምስተኛ ነው ወጥቶ ሰለሞን ባረጌ ቶኪዮ ኦሎምፒክ አሸናፊው ግን ከዛው ጪ ባሉ ውድድሮች ላይ በሙሉ በተለይ በ3000 መሰናክል በሴትም ወንድም የተመለከተው ነገር ላለፉት 20 ምናምን 30 አመታት በኬንያ አትሌቶች የባል ስፖርት ተደርጎ እስከ ቅርብ ጊዜ ድረስ አስተውሳሉ አዩ ከአንድ እስከ 3 ሁሉ ኦሎምፒክ ላይ የሚወጡት የኬንያ አትሌቶች ነበር አሁን ግን ጭራሽ ወጥቷል ከውድድሩምና ወደኛም ተስፋ የሚሰጥ ነገር እንዳለ እየተመለከተን ነው ከ8 ደቂቃ በታች የገባ የመጀመሪያ አትሌት ሆኗል በዚህ አመት ለሚቻ ገርማ እንደ ተጠበቀው ሜዳሊያውስ ገብቷል የብር ሜዳሊያ ነው በጣም እየቀረበ ነው የተቀደመውም ደግሞ በዚህ በሞሮኮ አትሌት በጣም አሁን በቅርብ ጊዜ ውድድሩን ማስተር ያደረገ የመጣም ይመስላል አትሌት ነውና ሻምፒዮን የሆነው የሚጠበቅ ነውና ከዛ ውጪ ደግሞ አው ተመክተናል ወርቆሃም የብር ሜዳሊያውን አምጥታለች መቅደስ አበበ ደግሞ እሷም አው በቅርብ ጊዜ በተደጋጋሚ በዚህ በ3000 ውድድሮች ላይ ወይ በግል ውድድሮች ላይ በተለይ ደግሞ ያሸነፈች ስትመጣ አስተውለናልና በጣም አስደሳች ነው የተመለከነው ቀደም ግን ስለ ዳይት ሲም ስታነሳ ኮንጎ ብራዛቪል ላይ የመለው አፍሪካ ጨዋታዎች ላይ በ1500 የወርቅ ሜዳሊያ ነበር ያመጣችውና ብዙ ጊዜ 1500 ላይ ነው ምን እና እዚህ 1500 የሚሮጡ አትሌቶች ላይ 5000 ላይ በቀላሉ ሲያሸንፉ እናስተውላለን ይገርመኛል በጣም ከዚህ በፊት ኢልጉሩሽ ታስተሳለ አዩ 2004 አቴንስ ላይ ለደብል ዊነር የዚ የሞስኮን የምሩጽ ይፍጠረን ልከደ ለመስበር ቀነኒሳ በታገለበት ከዛ ደግሞ ከዚህ በፊት ደግሞ 10000 ሲድኒ ላይ ኃይሌ ሞክሩት የደብል ዊነርነቱን ማለት ነው 10000 እና 5000 እንትን ባለ ጊዜ ኢልጉሩሽ ነበረ 5000 ላይ ቀነኒሳን ቀድሞት የገባውና በጣም ይመቻቸዋል ይገርመኛል 1500 የሚሮጡ አትሌቶች 5000 ጉዳፍ ላይም እየተመለከተን ነው ተመሳሳይ ነገር ነው ያየነው ብር ነበር ያመጣቸውን ወርቁን አግኝቷልችና በጣም ደስ የሚል ውጤት ነው ዛሬ ምንም አይነት ውጤት ቢፈጠር በ5000 ውድድር ላይ በዚህ በኦሪጎን አለማሲክ ሻምፒዮና ያገኘነው ውጤት በጣም አንገታችን ቀና የሚያደርግና የጀግና አቀባበል እንደሚገባቸው ለአትሌቲክሶች እንግዲህ በሜዳይ ሰንጠረዡ በአሜሪካ ብቻ ነው የምንበለጠው ሁለተኛ ነን ያለነው ይሄ እጅግ የሚያስደስት ነገር ነው ዛሬ ደግሞ እንጠብቃለን እንግዲህ በ5000 ሜትር ወንዶች ፍጻሜ በ800 ሜትር ሴቶች ድርቢው እንደዚህ ደግሞ እንጠብቃለን በጣም ደስ ብሎናል ባመጣችሁት ውጤት ባንዲራችንን ከፍ አድርጋችሁ ስለወለበለባችሁ ደጋግመን እንደምንለው ደግሞ ከምንጊዜውም በላይ የጋራ የሚያረጉን ነገሮችን መንፈልግበት የጋራ የሚያረጉን ነገሮች የተራብንበት ጊዜ ስለሆነ እንደዚህ ባለው ድል ካንገታችን ቀና አስተራጉን ደስ ይለናል ለሁሉም ኢትዮጵያን በትላንትናው ደል እንኳን ደስ ያላችሁ ዛሬ ደግሞ እንጠብቃለን መልካም እንዲገጥማቸው አይኑሩ አይደለም አዩ እንግዲህ ቶኪዮ ላይ ተከፈተው ነገር ተመልክተን ከሯጮች ምርጫ ከአትሌቶች ምርጫ ጋር ራሱ ተያይዞ አንዳንድ አትሌቶች ለብቻቸው ሁሉ አውሮፕላን ውስጥ ገብተው ውድድሩ ላይ እንዲካፈሉ ሲመረጡ ተመልክተን ብዙ ዝግቦች ነበሩን አንድ መሆን ከተቻለ አብሮ መስራት ከተቻለ የቡድን መንፈሱ ካለ ከዚህም በላይ የተሻለ ውጤት ማምጣት እንደምችል ምክንያቱም የሚያስቆጭ ውጤት ይያላ 10000 ላይ ነው ይሄን ያለ የወርቅ ሜዳሊያዎች ማግኘት ይቻላል አንድነት ማለት ነሰርሊ አንድ አይነት መሆን አይደለም ግን የጋራ ሀገር ነው ያለን ያው
ስፖርት አይደለ ያው ሁሉ ጊዜ የሚሆን ኦፒኒየን ይኖራል። ለምሳሌ አሁን የቡድን ስራን በተመለከተ ለአትሌቲክሱ በጣም ቅርብ የሆኑ ሰዎች በራሳቸው ሲያወሩ ምንድን የቡድን ስራ ማለት አንዳንድ ጊዜ ጥያቄ ቢፈጥርብ ነገር አለ። የቡድን ስራ አለ የለም እንደዚህ ነው የቡድን ስራ ማለት እንደዚህ ነው የሚሰራው እንደዚህ ነው የማይሰራው የሚል መከራከሪያ ያመጣሉ። እንግዲህ በተለያየ መንገድ ነገሮች ዲፋይን ሊደረጉ ይችላል። የተለያየ እይታም ሊኖረን ይችላል። እይታችን እንዴት የሚሆን ቀደም ያልናቸው አካላት ለምሳሌ በተለያየ መንገድ ስህተት ሊሰሩ ይችላሉ ወይ ደግሞ አንደኛው ትክክል ሊሆን ይችላል። ግን ሁሉ ጊዜም ስንቆም ልንቆም ይገባን ሀገር ሊጠቅም በሚችል እንደው ላያሳፍረን በሚችል ነገር ቢሆን በጣም ጥሩ ነው እንጂ ልዩነት አይኑር ሰዎች ሐሳብ አይስጡ ወይ ደግሞ መጥፎ የሰሩ አይኮንም ጥሩ የሰሩ አይወደስ አይደለም። ግን ምናወደስበትም ምንኮንንበትም መነሻው መድረሻውም የሀገርን ጥቅም ያስቀደመ ብቻና ብቻ ነው መሆን ያለበት። ከዛ ወጭ ያሉት ነገሮች በፍጹም አያስማሙም። ያው የጊዜ ጉዳይ እንጂ እንደዚህ ያሉ ነገሮች የእድሜ ማምሻ ላይ ውጤቱም አንገት ማስደፋታቸው አይቀርምና አፍተሮል አንዳንዱ ነገር አላስፈላጊም ጭምር ነው። ቅድም እንዳልከው እንደዚህ አይነቱ ትርምስ ውስጥ መገባትም አለበት በያላስም ያው በተለያየ መንገድ ሐሳብ ልሰጥ ይችላል። ግን አንዳንዴ ጡዘቱ አንዳንድ ጊዜ የነገሩ ግለት ነገሩ የሚነሳበት መንፈስ በራሱ ጤናማ እንዳልሆነ ግን መረዳት መልክቶች እናንሳ። ጀማል አበራ እንዴት ናችሁ? እንኳን ደስ አላችሁ። ምንም እንከን የሌለው የተዋጣለት የቡድን ስራ አትሌቶቻችን አንድ ከሆኑ ከተባበሩ እንደሚገባ እንደምናሸነፍ አሳይተውናል ብሏል። ማቴዎስ ጊዴቦ እንኳን ደስ አላችሁ። ደስ አለን በአትሌቶቻችን የተገኘው ውጤት የሚያኮራ ነው። ቆይ ለሊት ቸልሲ ምን ሆኖ ነው አርሰናል አትሌቲክስ የተሸነፈው ብሏል። ተስፋዬ ላምባ ጤና ይስጥልን እንዴት ናችሁ? እንዴት ቆያችሁ? ሰላም ፍቅር ጤና በረከት ይስጥልኝ። አትሌቶቻችን የጥንካሬ ያሸነፈ ሽነት መንፈስ እጅግ አስደናቂ ነበር። በጣም አኩሪ ጀግንነት ታሪክ ግን ለምን እንደሆነ ባላውቅም በእንባ ነበር የማየው። መሪር የሚያቃጥል እንባ ደስታ ይሁን አላውቅም። እንኳን ደስ አለን። የተጫዋቾች ዝውውር የሚገርም ምዕራፍ ይዟል። በተለይ አርሰናል ከቸልሲ አብርሃሞቪችን ሳያስፈርም አይቀርም ነው ያው ብዙ ተጫዋቾች ያመጣ ስለሆነ አዎ ይሄ ነገር ይጣራ ሰናይ ጊዜ ብሏል። ሙሉ ቀን አበራ እንዴት ናችሁ? እንኳን ደስ ያለን። ለዚህ ሁሉ ድል ያበቃን ፈጣሪ ይመስገን። አትሌቲክስ ፌዴሬሽኑ በፍቅር የተሞላ መሆኑን በግልጽ ውጤቱ ይናገራል ብሏል። ሙሉ ቀን አበራ ሀቢብ ሱልጣን እንዴት ናችሁ? በቅድሚያ የተገኘ ባለው በአትሌቶቻችን አንጸባራቂ ድል መላ ኢትዮጵያን እንኳን ደስ አለን ማለት ወዳለው። እስማኤል ኢብራሂም እንኳን ደስ አለን ክብር ለጀግኖቹ ብሏል። ዳዊት ነብዩ በሰንበቱ ጸጋ በዳዊት ጸሎት ጉዳፍ አሸነፈች በሩጫው ጥምረት ወሬ ብቻ ሳይሆን እንዲህ በተግባር በጣም ደስ ያሰኛል ስራ ሲናገረ ጉዳፍ ድል ሰጠችን ቦሪገን ሰማይ ምስክር ሆናለች ባለም አደባባይ ብሎ ቆንጆ ግጥም ገጥሟል። ነቢያት ሙላቱ እንዴት ናችሁ? እንኳን ደስ አለሽ ሀገሬ፣ እንኳን ደስ አላችሁ። ያው እንደተለመደው አብረነን እስከ ፕሮግራማችሁ ማብቂያ። አዩ ሰኞ ፕሮግራሙ ላይ እንደነገርከን አሌክሶ ጥሩ ጤንነት ላይ እንደሆነ ነው ብሏል። አዎ ጥሩ ጤንነት ላይ ነው፣ ይመለሳል። ዮናስ አዳሙ ምንድን ነው የስቱዲዮ ማይክ እጥረት ነው እንዴ? አዩ ድምጽ ይርቃል ብሎኛል። እንግዲህ እንደተስተካከለ ተስፋ አደርጋለሁ። ወሰን ማንደፍሮ፣ አበበ ሽመልስ፣ ሶልሆፕ፣ ኑሩ መሐመድ፣ አሸናፊ መለስ፣ ይርጋለም ቸልሲ፣ አንዋር ቢን አህመድ፣ አንተነህ ጌቱ፣ ሰሚር ደሊል፣ ጋሻው አስታጥቅ፣ ወማ ፊሽ፣ ብሩክ አወል፣ ኢሳቅ፣ ይርጋለም ቸልሲ፣ ወርቅ አገኘው ግርማ፣ ልጃቤል ማንደፍሮ፣ አበባ ሰፋ አስተያየት ከሰጡን መካከል ይጠቀሳሉ። ሁላችሁንም ከልብ ነው የምናመሰግነው አብራችሁን ስለነበራችሁ ከኛ ጋር ቆይታ ስላደረጋችሁ። ነገ 7 ሰዓት እንገናኛለን።